ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ዳጉ የተሰኘው ፕሮግራማችን ነው። ዳጉ ዘወትር ከሰኞ እስከ አርብ በዚህ ሰዓት ወደ እናንተ ይደርሳል። ዳጉ በወቅታዊ አገራዊ ጉዳዮች ላይ የምንወያይበት፣ የምንመክርበት እንዲሁም የመፍትሄ አቅጣጫዎች የምናስቀምጥበት ፕሮግራም ነው። በዛሬው ዳጉ ፕሮግራማችንም አሸባሪው ህወሓት በህዝብ ላይ ያደረሰው ስነ ልቦናዊ ተጽዕኖና መፍትሄዎቹ ላይ እንመክራለን። በዚህ ጉዳይ ላይ ሁለት እንግዶች ከኔ ጋር ቆይታ ያደርጋሉ። የዛሬው እንግዶቼ አቶ ሲሳይ ተስፋዬ የስነ ልቦና ባለሙያና አማካሪ ናቸው። እንዲሁም አቶ ብርሃኑ ራቦ እሳቸውም የስነ ልቦና ባለሙያና የሞሽን ማማከርና ስልጠና ድርጅት ምክትል ስራ አስኪያጅ ናቸው። እንኳን ደህና መጣችሁ እንግዶች። እንኳን ደህና ቆየሽ። መልካም። ተመልካቾች እናንተም በያላችሁበት ሆናችሁ በስልክ መስመራችን 011551 2080 በመደወል ሀሳባችሁን ልታጋሩን፣ ጥያቄም ካላችሁ ልትጠይቁ ትችላላችሁ። የወንሼ ታስፋ የእናንተን የስልክ መልእክቶች ታስተናግዳለች። እኔም ሃይማኖት ገነነ ከመላው የስቱዲዮ ባለሙያዎች ጋር አብራችሁ ቆይታ አደርጋለሁ። መልካም ጊዜ ይሁንላችሁ። መልካም እንግዲህ በቀጥታ ወደ ውይይታችን የምንገባ ነው የሚሆነው። አሸባሪው ህወሓት እንግዲህ በዚህ አንድ አመት ውስጥ በህዝቡ ላይ ያደረሰው ኢሰብአዊ ድርጊቶች ስንሰማ ቆይተናል። ረጅም ጊዜ ነው እየሰማ ነው። የሰማናቸው ነገሮች ደግሞ ለሰሚም ለጆሮም የሚከብዱ ነበሩ። እነዚህ ያየናቸው የሰማናቸው የተደረጉት የተፈጸሙት ኢሰብአዊ ድርጊቶች ስነ ልቦና ላይ ምን አይነት ተጽዕኖ ነው የሚያሳድሩት? ከሙያ አንጻርስ እንዴት ነው የሚገለጸው? እንዴት አያችሁት እናንተስ? ከአቶ ሲሳይ ልጀምር። እሺ፣ ለአቶ ብርሃኑ እሺ። አመሰግናለሁ። እንደ ጠቀስችው ምናልባትም በሰው ልጆች ታሪክ ምናልባትም በእኛ በኢትዮጵያኖች ታሪክ የእያንዳንዱ አገር ህዝብ የተለያየ ባህሪ አለው፣ የተለያየ ስነ ልቦና አለው፣ የተለያየ አመለካከት አለው። እያንዳንዱ አገር በልኩ ነው መልክና ቅርጽ ያለው እና የኢትዮጵያኖች ስነ ልቦና ራሱ የተለየ ምናልባት ምዕራባውያን ከሚያውቁት ከሚያጠኑት በኢኮኖሚ ብትወስጂው፣ በስነ ልቦና በሞራል ብትወስጂው ፈጽሞ የተለየ ህዝብ ፈጽሞ ምናልባት ለዓለም ራሱ ግራ እስከሚገባ ድረስ ምናልባት እኛው ተለይተን ካልተጠናን እኛው ተለይተን ራሳችንን ካላወቀን በስተቀር ግፍና በደልን የማይወድ ህዝብ የዚህን አይነት ስነ ልቦና የታጠቀ ህዝብ ነው። መበደል የማይወድ ጠላቱን እንኳን የሚያቅፍ መሬት አሁን ብዙ ነገር ነው የምታበቅለው መሬት የሆነ ህዝብና የዛ አይነት ስነ ልቦና ያለው ህዝብ ነው። ምናልባትም ከኢትዮጵያ ምድር በቅሎ እንዲህ አይነት ለዛውም ከኢትዮጵያኖች እናት ማህፀን ፈልቆ እንዲህ አይነት ምናል ዓለም እስኪገረም ድረስ እኛ መናገር እስኪያቅተን ድረስ እንዲህ አይነት ድርጊት በኢትዮጵያ ምድር ላይ ለዛውም በኢትዮጵያኖች በወራሪ ጠላት እንኳን በውጭ ጠላት እንኳን ያልተፈጸመ ነገር ይፈጸማል ብሎ ያላሰበ ለዛውም ደግሞ ማሰብ ብቻ ሳይሆን ከደግነት ከመልካምነት ውጪ ምንም የማያቅ አርሶ አደሮቻችን ላይ የተፈጸመው ነገር በስነ ልቦና አስተሳሰብ በስነ ቋንቋ ክህሎት ይሄ ነው ብለሽ የምትገልጪው አይደለም። በእንባ ዝም ብለን የምናጥበው ምናልባትም በሐዘን ዝም ብለን አይተነው ደጋግመን ተነጋግረን ተፈላስፈንበት የትምህርታችን የእሴታችን የአስተሳሰቦቻችን የፍልስፍናዎቻችን ምንጭ አድርገን ምናልባትም የትምህርት ስርዓት የምዕራቡ ሳይሆን የእኛ የትምህርት ስርዓት ቀርጸን እንዲህ አይነት የስነ ልቦና ብልሽት እንዴት በቅሎ ንጹሐን ህዝብ ላይ ተጫነ የሚለው ምርምር የሚሻው ነው። በራሱ ከፍተኛ የሆነ እሳቤ ከፍተኛ የሆነ እይታ የሚሻው ነው እና ወገኖቻችን ላይ የደረሰው በእነዚህ እጅግ የዘቀጠ ምናልባትም ከአስተሳሰብ ውጭ በሆነ ከሰውነት ውጭ በሆነ እሳቤ ወገኖቻችን ላይ እነዚህ ሰዎች ያደረሱት የስነ ልቦና ኪሳራ ምናልባትም አብዝተን ተነጋግረን ተመካክረን እቅድ አውጥተን በዘመቻ የምናክመው የምናድነው ትልቅ ጉዳያችን ነው የሚሆነው ማለት ነው። መልካም። እስቲ መጀመሪያ ወደ ማከሙ ከመሄዳችን በፊት ጉዳቱን እንየው። እንደ ህዝብ ነው ስነ ልቦናችን የተጎዳው፣ እንደ ሀገር ነው። ደረጃው ሊለያይ ይችላል። ምክንያቱም በቀጥታ ሰለባ የሆኑ ዜጎቻችን አሉ፣ ያዩ የሰሙ ድርጊቶች ሲፈጸሙ ደግሞ በቦታው የነበሩ አሉ፣ እኛ ደግሞ በርቀት የሰማ ነው አለን። እንዴት ነው የሚገለጸው ጉዳቱ አቶ ሲሳይ?
አመሰግናለሁ። የኢትዮጵያን ስነ ልቦና ከጉዳቱ በፊት ጥንካሬውን እንደዚህ መግለጽ ይቻላል። አንድ ታሪክ አለ። አንዲት ሰውዬ ለረጅም ጊዜ የሚጠቀምባት አህያ ነበረች። ያቺ አህያ አጋጣሚ ሆነና ድጧት ጉርጓድ ውስጥ ትገባለች። ከዛ ይሄን የሰማ ባለቤት ምን ያደርጋል? ሮጦ ሄዶ አካባቢውን ቤተሰቡ ሰብስቦ አካፋ ይዘው ዶማ ይዘው ሁሉንም ሰብስቦ መጣና ያቺ አህያ እስከነ ህይወቷ እንድትቀበር ከጉርጓድ እንዳትወጣ ሰብስቦ ላዩ ላይ ይጥላል ማለት ነው። ሁሉም ይሰበስቡና በአይና አይም ወደ ጉርጓዱ አይም ግን ይጥላሉ በአካፋ ሁሉም የቻለው ነው ያን። ከዛ አህያው አደነገጠች። ያድነኛል ብላ ስትጠብቀው የነበረ ሰው ስታገዛቸው ስትረዳቸው የነበሩት በሙሉ ላዩ ላይ ተረባረቡ ማለት ነው። ከዛ አንድ አቋም ያዘች፣ ቆም አለች፣ አሰበች። ከዛ ምንድነው መፍቴው? በላዩ ላይ የሚጥሉትን በሙሉ እያራገፈች ላዩ ላይ ትቆማለች። እነሱ ይጥላሉ፣ እያራገፈች በላዩ ላይ ትቆማለች። ይጥሉባታል፣ እያራገፈች በላዩ ላይ ስትቆም። ከዛ ምን ያደረገች ማለት ነው? ያንን ሁሉ ጭቃውን፣ እሾሁን፣ ድንጋዩን፣ አሸዋውን በሙሉ መሻገር ያደረገች ማለት ነው። ከዛ ድንገት ሲያዩት ወጣች አህያዋ ማለት ነው። አቀና ስትል ደነገጡ። ሁሉም አካፋውን ሁሉም ቁጭ ያደረገና ጆሮዋን ሰውነቷን ይዞ ለማውጣት ጥረት አደረጉ ማለት ነው። ይሄ ልክ ኢትዮጵያውያን ላይ የደረሰው ይሄ ነው። ኢትዮጵያ ልክ እንደ አህያዋ ችግሮቿን በሙሉ እያራገፈች ነው። ከህዳሴ ግድብ ጀምሮ እስካሁን ጦርነት ዓለም ነው የዘመተብን። ግን እኛ ጠንካሮች ነን። በሚዲያም ይሁን በምን የመጡብን ነገሮች ሁሉ እያራገፍን አሁን እየወጣ ነው ነው መውጣታችን ማይቶ ደግሞ ነገ መጥቶ ሊደግፉ ሊረዱ የሚችሉ ሰዎች ይኖራሉ ማለት ነው። ስለዚህ ተጽኖ ከባድ ነው። ግን እኛ ኢትዮጵያውያን ነን። እንደ አህያዋ እያራገፍን ደረጃ እያበጀን ከፍ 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 እያልን ወደ ላይ የምንወጣበት ጊዜ ላይ ነን። አባቶቻችን ምን ይላሉ? ሊነጋጋ ሲል ይጨልማል ይላል። አሁን የኢትዮጵያ የብርሃን ጊዜ ስለመጣ ተጽኖ ብዙ ነው። ግን እንወጣዋለን በሁሉም መልኩ ማለት ነው። የሆነውን ሁሉ ያው ጋሽ ብሬ ገልጾታል ከመድገም አንጻር ማለት ነው። በዚህ ቢገልጸው ይሻለኛል። የኢትዮጵያ የስነ ልቦና የጥንካሬ ማንነት መልካም ጋሽ ብሬ፣ ምናልባት በጦርነት በግጭት ጊዜ የስነ ልቦና ተጽዕኖን ለየት የሚያደርገው ነገር ምንድን ነው? በተለይ ደግሞ ተጠቂ የሆኑ የህብረተሰብ ክፍሎች አሉ። ሴቶችን፣ ህጻናትን፣ አረጋውያንን ማንሳት እንችላለን። በጦርነት ጊዜ ምን ለየት ያደርገዋል? አሁን ምንድን ነው የስነ ልቦና ጉዳቱ? ቅድም አቶ ሳይን ተጠቀሰው ሁላችንም ላይ ነው የደረሰው። ህፃን ላይ ብቻ አይደለም፣ ሴት ላይ ብቻ አይደለም፣ የአንድ ክልል ወይም ቦታ ሰዎች ላይ ብቻ አይደለም፣ ሁላችንም ላይ ጉዳት ደርሷል። ይሄ ጉዳት በጦርነት የጦርነት ጊዜ መሆኑን ልዩ የሚያደርገው ምንድን ነው? ይሄ ጦርነት አለመሆኑ ነው። ምክንያቱም ጦርነት የራሱ የሆነ ህግ አለው፣ የራሱ የሆነ ስርዓት አለው። ደካሞችን እንዴት እንደሚታደግ ወይንም ደግሞ ከማጋ እንደሚዋጋ ይታወቃል። ይሄ ሽብር መሆኑ ነው። አገር የሞላ ምናልባትም ከጥግ እዛ ጋር የሚደርሰው ጉዳት ወይም ሽብር በእያንዳንዳችን ጓዳ አለ፣ ከጎናችን አለ። ምን አብረን የምንኖረው ሰዎች ጭምርም ስለሆነ ጥርጣሬን የሚያሳፍን ኢትዮጵያኖች እንግዲህ የምንታወቀው በማመን በመታመን ነው። ስለዚህ ይህ ምን ያሳፍናል? ጥርጣሬን ያሳፍናል፣ ፍርሃትን ያሳፍናል። ለልጆች ደግሞ ለትርጉም ያስቸግራል፣ ለመንገር ለማስረዳት። ምክንያቱም እነሱ ንጹሃኖች ናቸው። ይሄ እኮ ይሄ ስለሆነ ነው፣ ከማን ጋር ነው የምንዋጋ የሚለውንም ጥያቄ ቢያነሱ ለማስረዳት ስለሚያስቸግር ከፍተኛ የሆነ የስነ ልቦና ክሳራ ያመጣል። ነገ አገር የሚረከቡ ናቸውና ስለ አገር የተለየ ቅርጽ እኛ ከሰራ ነው እኛ እንዲሆን ከምንፈልገው በመጠራጠር ላይ ተመሰረተ፣ በልዩነት ላይ ተመሰረተ፣ በፍርሃትና በአደገኝነት ላይ ተመሰረተ አስተሳሰብ ቅርጽ እንዲይዙ ያደርጋል። ልጆችን ሴቶች እናቶቻችን ላይ ደግሞ ምን ያደርሳል? የሚታደግ ማን ነው? የሚታደግ ምንድን ነው? እንዴት ነው እኔ ራሴን ከዚህ የምታደገው የሚለውን
አቅም የማጣት ጉልበት የማጣት ስነ ልቦና ያሸክማቸዋል። የእድሜ አረጋውያን ላይ ደግሞ ይሄ የተለየ ነገር ያስከትላል። ምን ያስከትላል? በእኛ ለዝንተ ዓለም በዓለምም ላይ ሆነ በእኛ ዘመን ሰው ለእድሜ ትልቅ ሲደርስና በቃኝ ብሎ አርጅቶ ምርኩዝ ይዞ በሚንቀሳቀስበት ጊዜ ለፈጣሪው ያደረና ለማንም አደገኛ ሊሆን የማይችል እንደ ህፃን እንክብካቤ የሚያስፈልገው ሆኖ ሲገኝ አደጋውን አይፈራም። አደጋ ይደርስብኛል ብሎ አያስብም። የሚፈራው ለማን ነው? ለልጆቹ፣ ለልጅ ልጆቹ ነው። ራሱ ላይ ሲደርስ ደግሞ ምን ያመጣል? ይሄ ከስነ ልቦና አንጻር ፈገግ ብለሽ እንዳታርፊ፣ በዘመንሽ መጨረሻ ነውር እንደሚጠብቅሽ፣ ኪሳራ እንደሚጠብቅሽ፣ ከወዲው ያንን ነውር እንዴት አርገሽ እንደምታመልጪ ከወዲው እንድትጨነቂ፣ ማታ እንድትባንኚ። እንግዲህ ልጅ ነው የሚባንነው አይደል? አዋቂ፣ ትልቆች፣ መነኮሳት፣ የሃይማኖት ሰዎች እንዲባንኑ እንዲፈሩ፣ ምናልባትም ፈጣሪያቸው ጋር ደግሞ እንባቸውን ሲያፈሱ ምንድን ነው ይህን ሁሉ ዘመን ቀና ብዬ ያየው ለምን ነበር? እምነትን ጭምር የሚሸረሽር እሱ ደግሞ በተለይኛ ኢትዮጵያውያን ውስጥ ያለው የሽምግልና ጊዜን የእርጅና ጊዜን ያለን ክብር በዛ ጊዜ እንደዚህ አይነት ነገር ውስጥ መግባት ማለት ሌላ ትርጉም ነው የሚያስጠው አይደል? የመጨረሻ እድላችንን አይ ምን ያረጋል ማለት ነው። ኢትዮጵያኖች ሁሌ እድል አለን፣ ሁሌ ተስፋ አለን። እድላችን ምንድነው? ጦርነት እንዳይመጣ ጥረት እናረጋለን። ኢትዮጵያኖች ጀግና የሚያስብለን እኮ ጦርነት ስለማንፈልግ ነው። ጦርነት የማይፈልግ ደግሞ ጦርነት በግድ ከመጣ እስከ ደም ጠብታ ነው የሚዋጋው። ዝም ብሎ በር ያንኳኩ የጦርነት ያለሽ የሚሉ የዚህ አይነት ስነ ልቦና ያላቸው ሰዎች ፈሪዎች ናቸው፣ ደካሞች ናቸው። ጠንካራ ስነ ልቦና የታጠቀ ሰው ጦርነትን ይሸሻል፣ ጦርነትን ያመልጣል። ከዞረ ምን እንደሚፈጠር ስለሚያውቅ ማለት ነው። በመሆኑም ተስፋችን ብዛቱ ከምንድን ነው የሚመነጨው ካልሽ፣ ከባህላችን፣ የባህላችን ጥንካሬ፣ ከሃይማኖታችን፣ የሃይማኖታችን ብስለት፣ የሃይማኖታችን ከፍታ ተስፋችንን ያበዛዋል። የአረጋውያን ክብር፣ ለትልልቅ ሰዎች ያለን ክብር፣ ለሴቶች ያለን ክብር። አሁን ወደ ኦሮሞ ባህል ብትሄጂ ሲንቄ የሚባል አለ። ሴቶቹ ሲንቄ ይዘው ወጥተው ጦርነትን የማስቆም ብቃት አላቸው፣ አቅም አላቸው። ምንም የመሰለ ጦርነት እነዛን ሴቶች አልፎ አይሄድም። አሁን ምን አደረጉ ማለት ነው? እንግዲህ ጦርነት አይደለም ያልኩበት ረባሽ የውጭ አሁን በነገራችን ለምን ይሆናል መሰለሽ፣ ውስጥ ያለው ህመም ብዙ ጊዜ አንቺን የመግደል እድል አለው፣ ሁል ጊዜም ማለት ነው። ውጭ ያለው ግን ያሳክክሻል፣ ይበላሻል፣ ይረብሽሻል እንጂ አይገልሽም፣ ምንም አያረግሽም። አሁን እነሱ ምንድን ነው ያደረጉት? የውጭ አይነት ህመም ነው የፈጠሩብን። ባህል ተስፋ እንዳናረግ፣ ሽማግሌን ተስፋ እንዳናረግ፣ ሴቶቻችንን ተስፋ እንዳናረግ። ሴቶች እኮ ከወንድ በላይ ጀግና ናቸው። ሴቶች እኮ ይከላከሉልናል እኮ ያደኑናል እኮ። እነሱን ተስፋ እንዳናረግ፣ የሃይማኖት አባቶቻችንን ተስፋ እንዳናረግ ምን አደረጉ? በዚህ ጦርነት በሚመስል ረብሻ፣ ዝም ብሎ የእብድ አይጥ ሩጫ ምን አደረጉን? ሁሉም መንገዶቻችን እንዲጨቀዩና ተስፋ እንድንቆርጥ ነው የሰሩት ማለት ነው። በመሆኑም ይሄ የጦርነት ጊዜ ስነ ልቦና ከዓለም አቀፍ ደረጃ አገር አቀፍ ደረጃ በምርምር በሁሉም አካላት ተረባርበንበት የምንድን የምንፈወስበት ካልሆነ በስተቀር ራሱን የቻለ ቅርጽ አለው። በአይንሽ ፊት ልጅሽ፣ ትንሽ ልጅ ሊሞት ይችላል። በአይንሽ ፊት የምትወጃቸውን ሰዎች በአንዲት ደቂቃ ልታጭ ትችያለች፣ ሀብትሽን ልታጭ ትችያለች። ራሱን የቻለ የማይገመት ደግሞ ሌላው የጦርነት ስነ ልቦናን በጣም አስቸጋሪ የሚያደርገው ምንድን ነው? አይገመትም። ለመወሰን ትቸገራለች፣ ለጸጸት ይዳርግሻል። ምንት ልሽሽ ስነ ልቦናው ምንድን ነው? ልሽሽ ልነቅ የሚል ስነ ልቦና ነው የሚታገልሽ። ሌላ አማራጭ አይሰጥሽም። ሌላ መዳኛ ወደ እምነት ቦታዎች፣ ወደ መስጊድ፣ ወደ ቤተ ክርስቲያን ሮጠሽ እንዳድኝ። እነዚህ ስነ ስርዓት የሌላቸው ሰዎች ያንን እንደ መቀለጃ ነው የሚያረጉት፣ ማምለጫ አይሆንም። እና በሁለት ውስጥ ትወጠራለሽ፣ መሸሽና ማነቅ መካከል ስለምትጨነቂ ውሳኔው ደግሞ ይከብድሻል፣ ያስቸግርሻል። ለዚህ መውሰድ አቶ ሲሳይ ጋር ስመጣ አሁን ጋሽ ብሮ ያነሱት የመጨረሻው ነጥብ ላይ ነው የምናየው። ለምንድን ነው ኢትዮጵያዊነት እሴቶች መገለጫ የሆኑት? ለምሳሌ የእምነት ተቋማት እንዲረክሱ ማድረግ፣ ሞሎክሲን እስከ መድፈር፣ አረጋውያን ጧሪ ቀባሪ እንዲያጡ ማድረግ፣ ህጻናትን፣ ህጻን ልጅን፣ ሴት ልጅን እናቷ ፊት እናትን ልጅ ፊት መድፈር ማለት እኛ ኢትዮጵያውያን ውስጥ ካለው እሴት አንጻር ለምንድን ነው እዛ ላይ ትኩረት ማድረግ የፈለገው አሸባሪ ህወሓት? ብዙ ጊዜ ምን ይባላል? በእግር የወደቀን
ጭንቅላት ያነሰዋል በጭንቅላት ይወደቀን ምን ያነሰዋል ይባላል የመጀመሪያ ሲራው የተጀመረው ኢትዮጵያውያን በፊት ለፊት ውጊያ በማንኛው ስለማይቻሉ ምናቸው መጣል ነው የተፈለገው ጭንቅላታቸው መጣል ነው ትልቁ ዓላማ ይሄ ነው ጭንቅላት ደግሞ በሁለት መንገድ ሲጥሉን ቆይቷል አንድ በረቂቁ ዓለም አሁን ደግሞ በተግባር አሁን በተግባር እያየን ያለነ ይሄ ውጤት ነው የክርስቲያን አፍርሷል መስጊድ አፍርሷል አባቶች ጋሽብሬ እንዳለው አፍርሷል እናቶቻችንን ልጆቻችንን ብዙ ብዙ ትምርት ቤቱን ሆስፒታልን ይሄ ምንድነው ይሄ በይፋ እየተገለጠ ያለ ሲሰራበት የኖረ ኃይል ነው ማለት ነው ውጤት ነው አሁን እያየን ያለነው እነሱ ግን ይሄ አሁን አይደለም እኛ ማፍረስ ጀመረው ይሄን ጭንቅላትን የኢትዮጵያውን ጭንቅላት ማፍረስ የኢትዮጵያውን ባህል አመለካከት ማፍረስ ጀመረው ቆይቷል እንደውም እንዲህ ይላሉ እነሱ ብዙ ጊዜ ፈረንጆች አንድን ግለሰብ ለመጣል አንድን ቤተሰብ ለመጣል አንድን ማህበረሰብ ለመጣል አንድን ሀገር ለመጣል አራት ነገሮች ላይ ጠንክረ ስራ ይላሉ ረቂቁም ማለት የመጀመሪያው ቅድም ጋሽብሬ ገልጾታል በሃይማኖት አባቶቻችን ላይ ያለን ክብር ማሳጣት ነው በአእምሮ ደረጃ በሐሳብ ደረጃ በስነ ልቦና ደረጃ በስሜት ደረጃ ማለት ይሄ ደግሞ ሲሰሩ ቆይቷል ይሄም በተግባር አይተነዋል የሃይማኖት አባቶቻችን ትልልቆቹ የእግዚአብሔር የምድር ተወካዮች የሆኑት የፈጣሪ የምድር ተወካዮች የሆኑት ሄዶ ሲለምኑ ይሻላሉ ለምን እነዛ ሰዎች ውስጥ ምን ሆኗል ማለት ነው እነዚህ አባቶች ቦታ የላቸውም ቀድሞ ሴራ ተሰርቷል በእነዛ ሰዎች ውስጥ በልቦናቸው ውስጥ በአስተሳሰባቸው በሞራላቸው በማንነታቸው ውስጥ የሃይማኖት አባቶች ማንነት በውስጣቸው እንዳይኖር ተሰርቷል ይሄ አውሬነት ነው ማለት ነው ይሄ ሰይጣንነት ነው ማለት ነው የተሰራባቸው አንደኛው ይሄ ነው ተሳክቷል ይሄ ፈረንጆቹ ነጮቹ ወንድሞቻችን እህቶቻችንን በእኛ ላይ ያስነሱት ይሄን በመስራት ነው በጀመረ በትክክል ሰሩ ይሄው ውጤቱን አግኝተናል ዛሬ ማለት ነው የትኛው አባት ነው ዛሬ የትኛው የሃይማኖት አባት ነው ዛሬ በተገቢ መልኩ የሚሰማው የትኛው ተቸግረዋል እኮ ማን ይሰማቸዋል ማን ይከተላቸዋል የሚከተላቸው ሰው ቢኖር ነው 95% በኢትዮጵያ ውስጥ የሃይማኖት ሀገር የተባለ ላይ ይሄ አይፈጠርም ነበር በማንኛውም ሀገር እንደዚህ አይነት ነገር አልተፈጠረም እንስሳት የተገደለበት እናት የተደፈረችበት ባል አስቀምጦ ልጆች አስቀምጦ ይሄ ትልቅ ነውር ማለት ነው ሃይማኖት የለሽ ሀገር አደረጉን ማለት ነው አንደኛው ይሄ ነው ተሰርቶላቸዋል ለነቃ የሚገባው ዜጋ ነው ሁለተኛ የሀገር ባለ ታሪኮቻችን ባለ ውለታዎቻችን ከጥንት እስከ ዛሬ በትውልድ ውስጥ ቦታ እንዳይኖራቸው ሐሳባቸው እንዳይኖረን ልቦናቸው እንዳይኖረን ስሜታቸው እንዳይኖረን መስታወቶቻችንን ሰበሩ ውስጣችን ማለት ነው ትውልድ ውስጥ አሁን የዛሬ ትውልድ እኔን ጨምሮ ጋሽብሬን ጨምሮ ሁላችንም መስታወቶቻችን በውስጣችን ሰብረዋል የትኛው ባለ ታሪክ ነው ዛሬ ምናከብረው የትኛውን ታሪክ ነው ምናነበው የትኛውን ታሪክ ነው ምናቀው ችግሩን ድክመቱን የሌለውን ስም እየተሰጠው ውስጣችን መስታወቶቻችንን ሰብረዋል ማለት ነው ይሄ ዛሬ አይደለም ዛሬ 50 60 70 30 አመት ሲሰራ የኖረ ማለት ነው የትኛው ባለ ታሪክ ነው ለኢትዮጵያ ዛሬ መስታወት ይሆን ይሄን ሰርተዋል የዛሬው ጥት የዚህ ስራ ነው ማለት ነው የዚህ ስራ በቋንቋ በብሔር በሃይማኖት ስም ሰጥተውት ለዩ ማለት ነው ማንንም እንዳያተኩርባቸው አንደኛ ሁለተኛው ይሄ ነው ሶስተኛው ያንድን አገር ህዝብ ሰው ግለሰብ መስበር ከፈለክ የሰው ልጅ ለመሬት የሆነችው ሴትን ልጅ በትውልድ ውስጥ ዋጋ ማሳጣት ነው ማለት ሴት እንዳትከበር ሴት እንዳትሰማ እናቶቻችን ሄደዋል አልቀሰው ተንበርክከው ለምነዋል እንሻላሉ ለምን ቀድሞውኑ እነዛን እናቶች ስለእናት ስለ ሴት ልጅ ያለ ዋጋ እንዳይኖራቸው ተደርጎ ተሰርቷል ማለት ወርቀናል ማለት ሴት በራሷ እነሱ ጋር ምናልባታቶች ሳይ ያኛው ስነ ልቦና የለም ብለውኛል ለምሳሌ ለእምነት ተቋማት የምንሰጠው ለሴቶች ለአረጋውያን የምንሰጠው ሌላው ኢትዮጵያ ውስጥ ኢትዮጵያውያን ውስጥ ያለው ደሞ ክብርና ቦታ ይታወቃል እነዚህ ያንን መስበር ነው የተፈለገው እሱም መስበር ነው እሱ ለኛ ላይም እየተሰሩኩ ነው ኢትዮጵያ ሲባል ለኔ ከሰሜን እስከ ደቡብ ከመራብ እስከ ምስራቅ ነው ሁላችንም ላይ ነው የተሰራው ነው ማን ነው እየተጣላለ በአንድ ቤት ውስጥ እኮ ወንድምና እህት ነው እየተጣላለ ምን ማለት ነው መውደቃችን እኮ ነው በመሐከላችን እናት ሆኖ ካላስታረቁ አባቶች መጥተው ካላስታረቁን ሁላችንም ጋር እኮ ተበላሽቷል ማለት ሰርቷል ማለት ነው አሁን እያገገመ ነው እሱ ሶስተኛው እናቶች ላይ በተለይ የሴት ልጅ ላይ የሴት ልጅ ለራሷ ክብሯን እንድታጣ
ከልጅነት ጀምሮ ማለት ለራሷ ክብር እንድታጣ ለራሷ ክብር እንዳትሰጥ ወንድም ሞጭ እህቶቿ እናት አባት ሌሎች ሰዎችም ክብር እንዳይሰጧት ያደረ ራሷም ትውልዱ ይሄ ሆን ተብሎ የተሰራ ነው ማለት ሆን ተብሎ የተሰራ ስራ ይሄ ትልቁ ሀብታችን ነው ያሳጡን ያለ ይሄ ነው ሊሰራ የሚገባው ይሄ ነው የፈረሰብን ይሄ ነው የተጎዳብን የዛሬ የጦርነት ውጤት እርስ በርሳችን መበላላት ማለቃችን ውጤቱ ይሄ ነው አራተኛውና የመጨረሻው አንድን ሰው አንድን ቤተሰብ አንድን ሀገር ለመጣል ትውልዱን ራእይ አርባ ማረግ ነው ግብ እንዳይኖረው ማረግ ነው ግብ ማለት ደግሞ ጨለማ ቤት ውስጥ ተሆኖ የሚታይ ነገር አለ የለም ምንም ያ ቤት እንዲታይ ከዛ ቤት ውስጥ ቃ እንድናነሳ ከተፈለገ እንደፈለግን እንድንቀሳቀስ ከተፈለገ ብርሃን ሊበራ ይገባል ማለት ነው ትውልዱ አእምሮ ግብ ከሌለው ምንም አያይም አይኑ ያያል ጭንቅላቱ አያይም ማለት ነው ስለዚህ የመጀመ የተሰራው ስራ በዚህ ብዙ አመታት ውስጥ ትውልዱ አእምሮ እንዳይበራ ግብ እንዳይኖረው ራእይ እንዳይኖረው በራሱ ተስፋ እንዳይኖረው ለራሱ ክብር እንዳይኖረው ራእይ የሌለው ሰው ብርሃን የሌለው ሰው ለራሱ ክብር የለውም ይሄ ተሰርቷል የዛሬ ጦርነት የዛሬ መተላለቃችን የዛሬ እንዲመሆን ትልቁ ውጤት ትውልዱን ራእይ እንዳይኖር አድርጎታል የሚዋጉንን ጭምር ማለት ነው የሚዋጉን ጭምር ስንት ሰው ነው የረገፈው ግብ ያለው ራእይ ያለው አእምሮ የሚያይ ሰው ትውልድን ለእሳት አይሰጥም ያለምንም ምክንያት ይሄ የተሰራብን ስራ ነው ማለት ነው እና እነዚህ አራቱ መሰረታዊ ነገሮች ላይ ተሰርቶብናል ነቅተን በእነዚህ ላይ መስራት አለብን ነው የኔ ሐሳብ መልካም ጋሽ ፕሮግራም ስመጣ እንግዲህ የዛሬ አመት ሰሜን እዝ ሲጠቃ መከላከያ ሰራዊት ላይ የደረሰውን ነገር ከስነ ልቦና አንጻር ማስታወስ እንችላለን ለምሳሌ ዩኒፎርሙን እንዲያወልቅ ክብሩን እንዲያጣ ነበር ሲደረገ የነበረው የሀገር መከላከያ ሰራዊት ማለት ደግሞ ለኢትዮጵያ ምን ማለት እንደሆነ ይታወቃል ይሄንን እንደ ማሳያ እናሳውና ምን ማለት ነው ትውልድ ላይ ምንድነው የሚፈጠረው የሚለውን ያሰው ይቆዩን አንድ መልእክት ተከታትለን እንመለሳለን ከዚህ ጋር ተያይዞ ይሆነ ሷጋን በርለለቱ የሸሸሁት እሷ ቤት አሰጥቶ ነው ደፈረኝ ደፈረ ተዚያ በጫማ ተመታው እንዴ ነ ተኛለኝ አሁን እኔ ዝም ብዬ ግትርት ልበት እሷ አስተኛኝ እሷ አስተኛ እሱ ስራውን ሰራ ዳም ዛሬ ነው እንጂ ሰሞኑንማ አሚሩ በቃ ለቃ አይደለም እኔ በቃ ምን ቢያርጉኝ አልሰማም አለማ ሽባሪው ቡድን ሶስት ልጆች ጥላ አንዱ ይሄ ያዘልኩት ሁለቱ እዛ የሚጫወቱት ልጆች ትተው ይሄኛው እንደታቀፉ እነዛኞቹ ደግሞ ያው በተሰደርንበት ቦታ ነበሩ በወቅቱ ይሄን ልጅ እንደያዙ በቃ ሁለታቸውንም አጡ እሱን በጋራ እንደዚህ ታቀፈው ዘንጀራ እየበሉ ሁለቱንም ገደሉ መስከረም 8 የስላሴ ለ8 ለሊት ክፈታለው ሰክሯል አዚያ ክፈት ሲለው አትክፈተው ብዩ ነበርኝ እንኳን ተው አንዴት አተኮሰ ይፍቼን ዝም ብሎ ተው ብሎ አይ ተዘዘ አይቀርም ምን ልጆች ያሚያልቁ ልክፈተው ብሎ ከፈተው ሸርብ 6 ሰዓት ላይ ለሊት አዚያኔያችን የበህር ልጅን ይዘ ወድዚያው ድጓረው ሸሸውኝ በሱ ከፍቼ ምን በኩሽናው ነው ያለውት ልጅህን አንጣ ብሎ ሚስቱን አንጣ ሲለው የለችም አለው እሱ አዚያ ያው እሱን ያው አስለፍልፎ ተኩሶ 13 ጥይት አፈሶ አስወጥቶ አደጅ አሰረሩ አለምንም ምክንያት እኛ ወጣን ኩሽናው ውስጥ ነበር እዛ ወጣቀውን አየ እዛ ጭቃ ረግጨምር በማርያም ሲለው በማርያም ይለዋል በልጆች አምላክ ይለዋል ያለ እዚያ ልገድ ነው ሲለው ምን አርጌ ይለዋል እዚያ ሴት ልጅ እንደማወራ የለም ብሎ ጠየቀው የሉም አለው ከዛ በኋላ ገደለ ብቻ በኋላ እንደዚያ ተኩሶ ማለት ነው በማርያም ሲለው ማርያም ግድል ብላኛለ ያለው ምስኪን ነኝ ጭቃ ረግጨ ነው የማረው በማርያም ሲለው በሚካኤል ይለዋል አዛ ጅንታ መጥቶ ሲመጣ ኳኳቴውን ስንሰማ አባቴ ተነሱ ብሎ ጎሰጎሰን ተነስተን አዛ አፈኑና ሲያፍኑና አባቴን አስቀሯል ወንድሜን አባቴን እሚታየን ሁለት አባቴን አጎተች አባቴ ወንድም ያንበረከኩ ተሰደፉ ጫንቃቸውን እያሉ አደራታቸው ጥቂት እየተከሉ እያሰቃዩ አሰንብተው የዛን ቀን ግላቸው ድሴት መልካም ተመልሰናል እንግዲህ ያየናቸው የተጠቂ የሆኑትን የህብረተሰብ ክፍሎች ናቸው መጨረሻ ላይ ያየናትን ህፃን ማንሳት ብንችል ቤተሰቦቿ አባቷ ሲገደል ያየች
እነች ምን ማለት ነው? ትውልድ ላይ ምንድነው የሚፈጠረው? ቀደም ሲል ካነሳት ነው ሐሳብን ጻርገሽ ብሬ አይ እነቱ ለመናገር በአለም ላይ እጅግ አስቸጋሪ ሰዎች ወይም ቡድኖች የሚባሉት ለዓለም ፈተና ሆነው እስከዛሬ ያለፉት ዓለም የማትመች ቦታ አርገው ያለፉ ቡድኖች ወይም ግለሰቦች ሁለት አይነት ችግር ያለባቸው ናቸው። የመጀመሪያው የበላይነት ችግር ያለበት፣ ሁለተኛው ደግሞ የበታችነት ችግር የሚያሰቃየው ነው። አሁን እኛ ከመከላከያ ሰራዊታችን ላይ ከደረሰው ጭምር አሁን ህፃናት ላይ ቤተሰቦቻችን ላይ እናቶቻችን ላይ የደረሰውን ስትመለከቺ በበላይነት ስሜት የተከናወነ ነው ወይስ በበታችነት ስሜት ካልሽ፣ በበታችነት ስሜት ስቃይ ውስጥ የተከናወነ ድርጊት ነው። የበላይነት ስሜት ያለባቸው አደገኞች ናቸው፣ ግን በዛ ደረጃ አይወርዱም። ጥቃት ያደርሳሉ፣ ጉዳት ያደርሳሉ። ዓለም የኔ ነች ከኔ በላይ ሆነ የለም ይላሉ እንጂ እነዚህ የበታችነት ስሜት ስቃይ ሰለባ ስለሆኑ ከፍ ያሉ የሚመስላቸው ሲያንበረክኩ ነው። እጅ ብትሰጪ እንኳን አይረኩም፣ ገሎ አይረኩም። እነዚህ ትንንሾች ማለት ነው። በትንንሽነት የስነ ልቦና ስቃይ ውስጥ ሰው ሲገባ፣ ቡድን ሲገባ፣ ግለሰብ ሲገባ አይጠግብም። በደልን ሰርቶ አይጠግብም፣ አይረካ። ስጋሽንም በልቶ አይረካ። ይሄ የበታችነት ህመም ስብና በጣም መጥፎ በጣም ክፉ የሚባለው ነው። ስለዚህ አቅማቸው የፈቀደውን ሁሉ ከፍ ያልነን ተፈሪነን አደገኞች ነን ዞር በሉልን ማድረግ የምንችለውን በሙሉ እናረጋለን የሚለውን ለመፈጸምና ለማድረግ ለነሱ ያቺ ናርኪሲስት የሚባለው አስተሳሰብ አለ አይደል? የስነ ልቦና አስተሳሰብ። የነዚህ ናርኪሲስት አስተሳሰቦች ሙሉ ነፍሳቸው ምትረካው ሌላው ስቃይ ውስጥ ነው። የሌላው የስቃይ ክምር ነው እነሱን ደስታ ብልጭታ የሚሰጣቸው። በመሆኑም ያልቻሉትን እንጂ የቻሉትን ክፉ ነገሮች በሙሉ አድርጓል። ትንሽየዋ በበታችነት ስቃይ የምትሰቃየው ጭንቅላታቸው ማድረግ የምትችለውን በሙሉ አድርጓል። እጅግ እጅግ የምናካብረውን የመከላከያ ሰራዊታችን ጤነኝነት ነው የእነሱ ስነ ልቦና መጀመሪያ ምን ውስጥ ነው ያለው ማለት ነው። በሰው ስቃይ መደሰት ማለት ይሄማ ሁለቱም በሽታ ናቸው፣ ህመም ነው የሚባሉት ሁለቱም። ሰው ከንጉስ አንስቶ ከላይ አንስቶ እስከ ሰው የተባለው ፍጥረት በሙሉ በጤናኛ አእምሮ ክብር የሚገባው ፍቅር የሚገባው ትህትና የሚገባው ነው። ሰው ብቻ አይደለም፣ ምድር ላይ ያለው ፍጥረት ምንም ሳረግሽ አባረሽ ውሻን ድመትን እንኳን የሚመታ ድንጋይ አንስቶ የሚያባርር ሰው የአእምሮ ጤነኝነቱ ጥያቄ ውስጥ ይገባል። ምንም ሳይጠጋሽ ምንም ሳያረግሽ እነዚህ ጸጥ ብሎ ከዓለም ሁሉ ተለይተው በሰላማዊ ትንፋሽ ውስጥ አየር ውስጥ ያሉትን ሄዶ በማሰቃየት የሚረኩ ናቸው። ያስደስታቸዋል የማድረጉ። ይህ ትልቁ በሽታ ነው። ቁልፉ ነጥብ ግን ሁል ጊዜ መዘንጋት ያለብን የሌለብን ይህ የዓለም ስርዓት ነው፣ የኢትዮጵያ ብቻ አይደለም። ይሄ የሆነብን እነዚህ ሰዎች ቀድም አቶ ሰሳይ ሲያነሳ ነበረ፣ ይህንን አለማድረግ አይችሉም። ለምን? የዓለም ስርዓት ትስስሩ ይቺን ብቻዋን ደሴት ሆና በረሃብ ውስጥ እንኳን ፈገግ የምትል የምትገርም አገርን፣ ሚስጥር የሆነች አገርን የሆነ ነገር ማድረግ ይፈልጋሉ። ስለዚህ ከኢትዮጵያ ታሪክ ከእኛ በላይ ታሪክ ያጠናሉ። እነሱ የታሪክ ትምህርት ቤት ዘግተዋል። አገራችን ውስጥ ያለውን የታሪክ ትምህርት ቤት ዘግተዋል፣ ዲፓርትመንቱን ዘግተዋል። ሌላው ዓለም ግን እኛ ኢትዮጵያኖች እኛን ታሪክ ከምናውቀው በላይ ታሪኮቻችንን ያውቃሉ። ልዩነቱ ምንድን ነው? በየጊዜው አዲስ ገጽ ስለምናሳያቸው ይደነግጣሉ እንጂ የእኛን ታሪክ ያውቃሉ። በኢትዮጵያ ታሪክ ውስጥ አገርን ለመሸጥ ህዝብን ለማዋረድ ለማጥፋት ከየት ብንጀምር ይሻላል የሚለውን በደንብ አውቀውታል ማለት ነው። ማወቅ ብቻም ሳይሆን ምን አድርጓል፣ እንዴት አድርገው እንደሚጠቀሙባቸው፣ እንዴት አድርገው እንደሚረዷቸው፣ እንዴት አድርገው የነፍስ ረሃባቸውን እንደሚያስታግሱላቸው ገብቷቸዋል። እንዴት አድርገው እነሱ ህግ እንደሚሆኑ፣ ህግ አውጪ ሳይሆን ራሳቸው ህግ ራሱ እንዲሆኑ፣ የፈለጉትን እንዲገሉ በእዛው ጋር የፈለጉትን እንዲያዋርዱ፣ አገርን እንደፈለጉ እንዲያራግፉ፣ አገርን ማራገፉን በተጨማሪ አራግፎም ለሌላም እንዲሰጡ እንደፈለጉ እንዲያረጉ የሚያስችላቸው መንፈስና የአእምሮ ዝግጅት ሰርተውላቸዋል። አሁን ባለፈው
ተዚህ የሚላችሁ ከሆነ አላማጣ እንኳን ከገቡ በኋላ ሮጦ እናቱን ነው ሄዶ ያቀፈ አንዱ ምንድነው አሻባሪው ማለት ነው አቶ ጌታቸው ረዳ የሚባለው እናቱ ጎጆ ሄዶ ሮጦ አቀፋት። ይሄ ምንድነው የውስጣታችን የኢትዮጵያዊነት ነገር ነው ማለት ነው። የኛን እናት ግን እንዲያዋርድ ያረጋው የተሰራበት ስሪት ነው። ያ እንጥፍጣፊ እርሾ ውስጡ የቀረችው እናት የሚለው መንፈስ ነው እንጂ እናቱን እንዲያቀፍ ያረጋው የተሰራው የዓለም ፍርአት የገዛ እናቱን እንኳን እንዲደፍር የሚያረጋው አርጎ ነው የዓለም ፍርአት አሁን ያለው። ክብር ይሄ ሃይማኖት ባህል የምትዩ ነገር ትርጉም እንዲያጣ ኢትዮጵያዊነት ደግሞ ምናልባትም ከዓለም ታሪክ በመናነሳበት ጊዜ ድህነት ሊኖር ይችላል፣ ረሃብ ሊኖር ይችላል፣ እርስ በርስ መበላላት ሊኖር ይችላል። ነገር ግን የኢትዮጵያ የሚባለው መንፈስ ነው። በዓለም አቀፍ ደረጃ ብታይ የትኛውም አገር ላይ ኢትዮጵያ ተለይታ ይሄን ተሸክማ ኢትዮጵያነትን መንፈስ የኢትዮጵያ ልጆች ተሸክመው ይዞራሉ። ይሄንን እንደው ሌላው ቀርቶ በዚህ በኩል በጭራቅ መልክ የተሰሩ እኔ አንድ ጥሩ ነጥብ ላንሳ። ሰውየው ከሰይጣን ጋር ይስማማል አሉ። ምስማማው ምን ብሎ ነው? ልጄ ታሟል፣ ልጄ ከዳነ ቆንጆ ጋቢ አሰርቼ አለብሳለሁ ብሎ ከሰይጣን ጋር ይስማማል። ከዛ ልጁ በአጋጣሚ ሆነ ሰይጣን ያድነው፣ ፈጣሪ ነው የሚያውቀው፣ ይድናል። ሲድን ሰይጣንን የታግኝቶ ይስጠው ይህን ጋቢ። ከዛ አዋቂዎች ባሉበት ቦታ ሁሉ መዞር ጀመረ። ይሄ ሰው እየዞረ ባካችሁ ሰይጣንን አሳዩኝ የቃል ኪዳኔን ላሟላ ብሎ ሲለምናቸው ምን የሚል አባቶች ጥበበኞች አባቶች ምን ነገሩት? ሻንጎ ጋሂድ እርቅ የሚደረግበት ጋሂድ፣ ሁልጊዜ ሽምግልና ያለበት ጋሂድ። እነዛ ሽምግልና ሲያደርጉ አልታረቅም አንገቴ ቆረጥ የሚለውን እሱን ጋቢውን አልብሰው እሱ ሰይጣን ነው የሚል የሚገርም ትምህርት አስተላልፏልና እኛ ስንለምን እኛ ኢትዮጵያኖች በኢትዮጵያዊነት እርሾና ማንነት ተንበርክከን 100 ሚሊዮን ሆነን ተንበርክከን ስንለምን እምቢ ያሉ ጊዜ ያኔ ነው የነሱ ስልጣን እንዳልሆነ የዓለም ፍርአት ስራ እየሰሩ እንደሆነ መረዳት የነበረብን ያኔ ነው። ምክንያቱም ኢትዮጵያዊ ለሽማግሌ እምቢ አይልም፣ አይሻገርም፣ ሰይጣን አይሻገርም፣ ሽማግሌን አይሻገርም። ይሄን እንደምሻገሩ እነዚህ የኢትዮጵያን ካላም በረከኩ ከባድ የሆኑ ትልቅ የሆኑ የማይመስላቸው አገሮች እርግጠኛ ሆኖ አውቋል፣ እሱን ተረድቷል ማለት ነው። እና እኔ ሁልጊዜ እናገራለሁ እነዚህ ሰዎች ያደረጉትን ነገር አለማድረግ አይችሉም። ለምን? ያደረጉትን ነገር እንዲያደርጉ ተሰርቷል። በዛ ልክ መተግበሪያም ሶፍትዌር ተጭኖባቸዋል። አንድ ኮምፒውተር ለምን ይሄን ጻፈ አትይም፣ ለምን ይሄን ቪዲዮ አመጣ አትይም። ካዘዝሽ በኋላ ካዘዝሽ ወይም በተኑን ከተጫንሽ ያንን ነገር ያመጣልና እነሱን የሚጫኗቸው ደንባቸውን ስርዓታቸውን ያወቁ ኢትዮጵያን ለማሳነስ የሚችሉ እነዚህ ቡድኖች ብቻ እንደሆኑ ከኛ በፈጠነ በቴክኖሎጂ በእውቀት የሄዱ አገሮች ያውቃሉ። አላማቸው ደግሞ ኢትዮጵያን ማሳነስ ነው። በየጊዜው እንግዲህ እኛ ደግሞ ስራችን መሆን ያለበት እነሱን ማስገረም ነው። አቶ ሳይስ ምንጩ ላይ ምንድን ነው? ለምን ቤተ ክርስቲያንን፣ ለምን መስጊድን፣ ለምን መከላከያ ሰራዊትን፣ እናቶችን፣ ሴቶችን ስንል ምንጩ ላይ ነው የሚወስደን፣ የተሰራባቸው ነገር ስላለ ብለዋል ጋሽ ብሬ። ጋሽ ብሬ በደንብ ገልጾታል። የሰው ልጅ የዓለም ትልቁ ህመም የሰው ልጅ መታመም ነው፣ የሰው ልጅ በሽተኛ መሆኑ። የሰው ልጅ በሽተኛነት ደግሞ ቅድም እንዳለው ስነ ልቦናውና ህሊናው ነው። ሁለቱ ከታመሙ ህመም ነው። ሁለቱ ደግሞ ለምን ይታመማሉ ሲባል ራሳቸው መናበብ በማይችሉበት ዓለም ላይ ሲገኙ፣ ህሊናና ልቦና ሲታመሙ ሰው ቅዱስ ነው የሚሆነው፣ ሰው እርጉም አይሆንም። ህሊናና ልቦናው ሲታመም ራሱን ለሞት ይሰጣል ለሌላ ብሎ። ሁለቱ የተለያዩ ጊዜ ህመም ላይ ነው ያለው ሰው ማለት ነው። ሰው ህመም ላይ የሚሆንበት ምክንያት ደግሞ ምንድን ራሱ ሲያጣ ነው። እንደውም ይሄ በታሪክ አንድ ጊዜ አንዲት እናት እቃ ይጠፋባትና ወጥታ ውጪ ትፈልጋለች። በጠራራ ፀሐይ ፋውዛ አብርታ ማለት ነው። ስትፈልግ አይገኝም። አንድ አባት በጣም አዘኑና ሄደው ማፋለግ ጀመሩ። ምን ጠፋ ምንም ሳይሉ ማለት እሳቸውም ደከማቸውና ከዛ መጨረሻ ላይ ቆም አሉና የኔ እናት ምንድን ነው የጠፋው? ይህናል ብንፈልግ ማግኘት አልቻለም። ፀሐይ አለች፣ ብርሃንም አለ፣ ሁለት ሆነናል፣ ልናገኝ አልቻለም ሲባል ምንድን ነው የጠፋቦት ሲባል መርፌ። የት ነው የጠፋው? ቤት ውስጥ የጠፋው። የት ነው? ቤት ውስጥ። እሳቸው የሚፈልጉት የት ነው? የት? መንገድ ላይ
ታዲያ ለምን ነው ውጪ የሚፈልገው ሲባል እሱ ስለሚታይ ውጪ ስለሚታይ የሚታይ ቦታ ራስን መፈለግ ስለዚህ ምንድነው እነዚህ ሰዎች የሀገራችን ልጆች ምን ያደርጉ ማለት ሰውን በመግደል ራሳቸውን ይፈልጋሉ ማለት ራሳቸውን በማያገኙበት ንብረትን በማውደም ሰውን በመድፈር ስቃይን በሌሎች ላይ በማውረድ ራሳቸውን ያጡትን ያገኛሉ ትልቅ ህመም ነው ይሄ ማለት ትልቅ በሽታ ነው ማለት ትልቅ የሰው ልጅ በሽታ ይሄን ራስን ካልጠፋበት ቦታ መፈለግ እነዚህ ሰዎች ታመዋል ማለት ነው የታመሙ ቆይተዋል ይሄንን ሐሳብ መጸነስ የጀመሩ ጊዜ ራሱን ሲያጣሰው ወደ ክፋት ይሄዳል ጋሽ ብሬ ብሏል ቢገሉም አይጠግቡም ቢያቀጥሉም ቢያጠፉ ሁሉ ነገር ቢያረጉ የክፉ ነገሮች መጨረሻ ሁሉ ቢያደርጉ ዓለምን በሙሉ ቢያጠፉ አይረኩም ለምን ራሳቸውን እየፈለጉ ነው ራስን ግን በውጪ ማግኘት አይቻልም ራስን ወደ ራስ ተመልሶ ነው ተጸጽቶ ነው አስተውሎ ነው ህሊናና ልብን በማገናኘት ነው ምንጭ ወደ ምንጩ ስንመጣ ሁለት ነው ምንጩ ለኔ አንደኛው የነጮች ዱሮ በአካል መጥተው አገራችንን ማሸነፍ ስላልቻሉ ሴራ መስራት ነው የውስጥ ሴራ ቀድም ጠክሰናል በአባቶች ላይ መስራት እንዳናከብራቸው በሴት እናቶቻችን ላይ መስራት እንዳናከብራቸው እንዳንሰማቸው በትውልዱ ላይ መስራት በባለ ታሪክ አባቶች ላይ መስራት ይሄ ማውደም ነው ትልቁ ስራ ማለት ነው ይሄ አንድ ሴራ ነው ሁለተኛው ሴራ እኛ ራሳችን ጋር ነው ያለው እኛ ራሳችን ጋር ምን አለ ተኝተናል እኛ ማለት ነው ይሄን ሁሉ ዘመን ተኝት ምናችን ተኝቷል ጭንቅላታችን ተኝቷል ብል አስተዋይ የዛሬ 1000 አመት የዛሬ 2000 አመት የዛሬ 100 አመት 50 አመት 20 አመት 10 አመት ምን ሊከሰት እንደሚችል በአይኑ ሳይን በአእምሮ አይኑ ያያል እኛ ማሰብን አቆመናል ማለት ነው ማሰብ ስላቆምን ነው ወንድምና ወንድምን መሳሪያ ሰጥቶ አሰልጥኖ ጠላት አድርገውን ሰርቶብን እንድንጣላ ያደረጉ ማለት ነው ስለዚህ ኢትዮጵያውያን ተኝተን ይሄ ይመጣብን ማለት ነው ይሄ ዛሬ ዳፋ እኛም ሴራው አለብን ማለት ነው ለምን ማሰብ አልቻልንም ማሰብ ስራችን አይደለም ክፎች ነጮች የዘላለማዊ ጠላቶቻችን ሆም ብሎ በእኛ እኛን ለማጥፋት ሲያስቡ ለሊት ተቀን ሲሰለጥኑ ለሊት ተቀን ገንዘብ ሲያፈላልጉ ለሊት ተቀን ሲያሰለጥኑ ለሊት ተቀን እኛ ግን ለበጎነት እንኳን አራሳችን እንኳን ለማዳን ማሰብ አልቻልንም እርስ በርስ እንጋጫለን እርስ በርስ እንጣላላለን ማለት ነው ቀድመን መከላከል እንችላለን በእናስ ቀድመን የኢትዮጵያውያን ጭንቅላት ደግሞ ፈረንጆችም ጋር ሄዶ ታይቷል በናሳ ላይ በተለያየ ቦታ ላይ ያ ጭንቅላት እንዳይሰራ ነው የተሰራው ግን ምን ይላሉ አባቶች በሳይንስም እንደተረጋገጠው ከውጭ የሚደረገው ማንኛውም ተጽኖ ጉዳቱ 10% ብቻ ነው ይባላል እሱም የሚያነቃ ነው ሌላው የውጭውን ተጽኖ ተቀበለን ተኝተን ተቀበለን ካልነቃን 90% እኛ ራሳችን የተቀበልነው ጉዳት ነው አሁን ማንንም አይደለም ተጠያቂው 90% ለደረሰብን ነገር ሁሉ ኢትዮጵያውያን ተጠያቂነን ለምን ስለተኛን ማሰብን ስላቆም ማሰብን ስራችን ስላላረግን መልካም እንመለሳለን ተሽ ሳይደዋይ ስላሉ ነው ሄሎ ተናስተልኝ ተናስተልን ማን በልን ተዋቅ እንግዲህ አንቺንም እንግዳሽንም ፕሮግራሙንም በልክላሉትንም በሙሉ ዲግ በተለያየ ጊዜ በሬዲዮን ማገኛቸው አሳም ተጠበት ዛሬ ደግሞ በቲቪ ያያዩዋቸው አሳም ለመስጠት የተዘጋጀው ያስተራለቀ አብነት መጥቆ ከአዲስ አበባ ሀያት በየገብቻል መልካም ይቀጥላል ሰው እንደዚህ አይነት ሰዎች ያብዙልን ነው የሚባለው እንግዲህ ሁላችንም ተጠያቂ ስንሆን ከመጨረሻው ለመገባው እኔም ተጠያቂአለሁ ሁሉም ይጠየቃል ስለጠየቀ ግን አጠያየቃችን ለየቅል ነውና እንዳላችሁት አሁን የደረስንበት በኢትዮጵያ ታሪክ ዓለም ከተፈጠረ እቺ ሀገር ከኖረች እንዲህ አይነት አስተቃቂ እንዲህ አይነት ግፍ ሰምተንም አይተንም አናቅም በራሳችን ሀገር ላይ ሲፈጸምና ያሁኑ ከቢሊየን ከትሪሊየኑ በላይ የስነ ልቦናው በጣም ችግር ያለበት ተናንትም አይተናል የስድስት ወር ጻል ልጅ ከእናት ነጥሎ መግደል ሞሎክሴን ማድረግ ከኢትዮጵያ ስለ ምግባር ውጭ አይደለም ስለዚህ 90% ውስጥ ይሄን እኩይ ተግባር የፈጸሙ 5 ሚሊዮን 10% እነዚህ ፋሺስት እነዚህ ጁንታና ምናምን አይመቸኝ እነዚህ ፋሺስት ናቸው እና ፋሺዝም ያደረገው ባለም ላይ የሚያደርገው ሂትለር ያደረገውን ያደረጉ ናቸው እነዚህ አቃላቶችና ከነዚህ እኩይ ተግባር ግን አግልለን ቀጣይ እንዲህ አይነት ስነ ልቦና በኢትዮጵያ ውስጥ ሰርቫይቭ እንዳያደርግ ከማን ምን ይጠበቃል የሚለውን ብንናገር ደስ የሚለኝ ምንድነው እንግዲህ በህክምናም በሳይኮሎጂም ይታያል ፓልሜቲቭ ሊረዱን ይችላሉ ፓልሜቲቭ ኬር የሚባል አለ ፓልሜቲቭ ኬር ማለት ምን ማለት ነው
በተለያዩ አገር ላይ በስነ ልቦና እየተጠቁ በውጊያ በተለያየ ጉዳት ለመዘባጫው እንዴት ማከም እንችላለን? እንዴት ከዚህ ሊያገግሙ ይችላሉ? አሁን እንግዲህ በብዙ ሺ የሚቆጠሩ ሰናቶች ወላጅ አልባ ሆነዋል። ብዙ እናቶች ተደፍረዋል። ብዙ የእምነት ተቋሞች ያልሆነ ነገር ተሰርቶባቸዋል። ከዚህ ለመውጣት ግን ይሄን ለማከም ከማን ምን ይጠበቃል ሲባል ከሐኪሙ፣ ከእምነት አባቱ፣ ከአስተማሪው ሁላችንም የስነ ልቦናና ዶክተር መሆን አይጠበቅብንም። ወደዛ አቅጣጫ ሄደን ሳይኮሎጂ ሳይኮትራፒስት የማከም የማጽናናት የመድረስ አይዟችሁ የማለት ይጠበቅብናል። ሲስተም ይሄን መንግስትም ጤና ጥበቃ ማድረግ የሚጠበቅበት ይሄ ፓልሜቲቭ ክሬር የሚባለውን ሁሉንም ስነ ልቦና የሚያክም በትውልዱ እንዲህ አይነት ታሪክ ደግሞ በጥቁር መዝገብ ተጽፎ በዚህ ዘመን እንደዚህ ያደረጉት ቀደም ኢጓቸው ኢጎ አስተሳሰባቸው ይሄን በጣም መጥፎ የሆነውን ነገር ሲያደርጉ እነሱ ሊረኩ ከሆነ በሰው ደም የሚረኩ ከሆነ ይሄን አስተሳሰብ እንዴት አምጥተው ነው? ይሄ ከኢትዮጵያ ስነ ምግባር አኳያ እንዴት መጣ? ይሄን ቻሌንጅ ለማድረግ ደግሞ እርቅን አቢዩዝ ያደረጉት እርቅን አንቀበልም አድርገው ሲንበረከኩም ቢያለው እዛ ማነው ደብረጽዮን የሚባለው ገና ሲጀመር ከምን ስነ ልቦና ነው ትልቁ? እኔ ካልሞትኩ ሰርዶ ይቀልበት እኛ ብቻ ዘላለም እንኖራለን። ይሄን እኩል ተግባር ከፈጸምን ይሄን እየፈራ ማንም እኛን አይጠቅመንም ነው። እስከ ዛሬዋ ድረስ ግን የመጠጠት የማታረም ሁኔታ የለው። ይሄን ግን እነሱ አይታረሙ 90% ኢትዮጵያዊ ንጹህ ኢትዮጵያዊ እነዚህን ፋሽስቶችን አግልለን በኢትዮጵያ ታሪክ እንዲህ እንዳይደገም እነዛን እያጥናናን ከወጣንበት ስነ ልቦና ከመውጣት ከሁሉ ማህበረሰብ ምን ይጠበቃል? ከጤናው፣ ከትምህርት ሚኒስተሩ፣ ከህክምና ባለሙያ እንደናንተ አይነት ካሉ ደግሞ ከስነ ልቦና ባለሙያ ምን አይነት ሲስተም ብንቀን ከዚህ እንወጣለን የሚለውን ሀሳብ እንድትሰጡን ነው። አመሰግናለሁ። በጣም እናመሰግናለን። አስር አለቃ ከአብነት እንቀጥላለን ውይይታችንን። እንግዲህ ችግሮቹን አይተናል። ምናልባት ደዋያችንን መፍትሄዎቹ ላይ ነው ያወሩት። በኋላ ላይ ስለምንመጣባቸው ችግሮቹ ግን ውጤታቸው እስከምን ደረጃ ነው የሚለውን እኔ እስቲ የሚያደርሱት ተጽዕኖ ስነ ልቦናው ላይ ትውልድ ላይ በተለይ ህጻናት ላይ ነገ ላይ ምንድን ነው የሚያደርሰው? እስከ ምንድን ነው የሚደርሰው ችግሩ? ችግሩ ሰፊ ነው የሚሆነው። አሁን በእኛ ጥረት በእኛ አካሄድ ነው የሚለየው የችግሩ ግዝፈትም ማነስም ከአሁን በኋላ ስላለን ከጦርነቱ በኋላ ከባዱ ነገር የሚሆነው በኋላ ምናልባት የምንመለስበት የሚሆነው ያኔ ነው። ችግሩ ግን የችግሩ ግዝፈት ነገሮችን ካለመረዳት፣ ስለዚህ አሁን እንደዚህ በሚዲያ ነገሮች ግልጽ እንዲሆኑ ነገሮች ፍንትው ብሎ እንዲወጡ በስፋት መሰራት አለበት ማለት ነው። በጣም መቁሰል የሚገባ ከሆነ በጣም ማፈር አንገት መድፋት የሚገባ ከሆነ በዓለም አቀፍ ደረጃ ጭምር በዚህ ምክንያት ላይ በዝም ባሉ በምስኪን ኢትዮጵያኖች ላይ የተደረገውን ድርጊት ያደረጉ አካላቶች ማፈር አንገት መድፋት ለድርጊታቸው ጽዩፍ ሆነን ማቆየት የሚገባን ይሆናል። ምክንያቱም አሁን ሶስት ነገር ነው የሚታየ። መጀመሪያ ቆሻሻ ከቤታችን የሚወጣው ቆሻሻ ምንጭ አለው፣ ቆሻሻው አለ፣ ተጎጂ አለ። አሁን ኢትዮጵያኖች ላይ ቆሻሻ ነው የተራገፈው ሁላችንም ላይ። እኔ ሰው እኮ አንዳንዴ በጣም መጠንቀቅ ያለብን ሰው ስጋ ብቻ አይደለም፣ ሰው ነፍስም ነው፣ ሰው መንፈስም ነው፣ ስጋ ብቻ አይደለም። እንደውም ከስጋ ይልቅ ነፍስና መንፈስ ነው የሚሰቃየው የሚጎዳው። ስጋችን እኮ ቢቀጠቀጥ ምን ቢል እኮ ይድናል፣ ቁስሉም ይረሳል። የነፍስና የመንፈስ ቁስለት ነው እጅግ የሚያመውና አንዱ ከአንዱ ሳይለይ በቀጥታ ድርጊቱ የደረሰባቸው እንዳሉ ሆኖ ቆስለናል። እኔ አልተኛም፣ እኔ ተጎድቻለሁ፣ ልጆቼ ተጎድተዋል። በየቦታው ያለን ሁላችንም ታመናል። ምናልባትም ከጦርነት አካባቢ ውጭ ያለነው የቀረው ስጋችን ነው። ስጋችን ለምን ቀረ ካልሽ ስላልደረሱበት ነው። እጃቸው አጭር ስለሆነች ነው። እጃቸው ቢደርስ ኖሮ ኢትዮጵያኖች አንድ አንገት ቢኖራቸው ኖሮ እነዚህ ይቆርጣሉ፣ ከመቁረጥ ወደኋላ አይሉም። ፈጣሪ የተመሰገነ ይሁን አንገታችን አንድ አይደለችም፣ ብዙ ነች፣ ቆርጦ አይጨርሱትም። በመሆኑም ህፃናት ላይ ይሁን አረጋው ላይ ሁላችን ላይ የደረሰው አንዳንዴ ቁጭ ብለሽ አስበሽ አስበሽ ይደክምሽና ትተኛለሽ። ሰው ምን አድርጓል ማለት ነው? እነዚህ ሰዎች ቆሻሻው አለ፣ የቆሻሻው ምንጭ አለ፣ ቆሻሻው የምደፋበት አለ እንዳልነው፣ የቆሻሻው ምንጭ ምዕራብ ነው፣ ምንም ጥያቄ የሌለው ማለት ነው። ቅድም አቶ ሲሳይ እንዳለው እኛ ስለተኛን፣ በኦሮምኛ እንደሚባል አባባል አለ፣ ሰአባን ጋፈ ጫብስ ኦላን ጀበሌሳ ይባላል። ምን ማለት ነው? ባለቤቱ ቀንዱን የሰበራት ላም ጎረቤት አይኗን ያጠፋል። እኛ እኮ ድህነት፣ ስንፍና፣ መጠላላት ቀንዳችንን ሰብሯል።
ከፍታችንን እኮ ሰብሯል። ምናልባትም ሌላው ደህነቱ እንዳለ ሆኖ ደህነቱ ይሄ ስንፍናችን እንዳለ ሆኖ የመዋደዳችን ያለ ቋንቋይ መግባባታችን አንዳችን እንደፈለግን እግራችን ያደረሰን ቦታ ተጉዘን አልጋ ተነጥፎልን ማደራችን ዋጣጥተ ምግብ በልተ መንገድ መቀጠላችን ያ እንደው ይሄ ፖለቲከኞቹ የሚከራከሩበትን ሌላውን ነገር ትተን ይሄ ቆቀንዳችን ነው። ሆቴል ያልነበረን የያንዳንዱ ሰው ቤት ለኛ ሆቴል የሆነ ህዝቦች እኮ ነንኛ። ሆቴል ማሳስብሽ ጎራብለሽ የእግዚአብሔር እንግዳ ተብለሽ የምትታሪ የምትበይ የምትጠጪ ያ ቀንዳችንን ሰብሮታል። እኛ ሰብረነዋል። እኛ እነሱ አሁን ምንድነው ያረጉ ያሉት? አይን ነው ያጠፉ ያሉት። ስለዚህ ያ የቆሻሻው ምንጮች ቆሻሻ አስተሳሰብ ያላቾን ለዩ ማለት ነው። ከአፍሪካ ምድር ከአፍሪካ ምድር ደሞ ማን ለዩ? ኢትዮጵያ። ከኢትዮጵያ ደሞ ማን ለዩ? ቲፒኤልኤፍ ለዩ ማለት። ከዛም ደግሞ የሚገርምሽ ግለሰብ ይለያሉ። ዲኤንኤ ድረስ ሄዶ ሊያጠኑሽ ይችላሉ። እነሱ ዘረመልሽ ድረስ ይለዩና ማን ነው በደንብ የሚታዘዝ ማን ነው የእናትን አይን አጥፋ ቢባል ሳንገራግር ሁለቴ ሳስብ የሚያጠፋ ማን ነው ደረቅ ማን ነው ሃይማኖትን ሊጥስ የሚችል በደንብ እናትን አያትን ማዋረድ የሚችል ማን ነው? አንቺ እኮ አትሰቀ ቀድም እንዳለው አንድን ሴት እኮ ፊቷ ስትጂ እናትሽ ትዝ ካላለሽ እህት ትዝ ካላለሽ አክስት ትዝ ካላለሽ እና በጥይት እየደበደብሽ የምትደፍሪ ከሆነ እነዚህ ማሽን ናቸው የሚተነፍሱ ማሽኖች ማለት። ለምን ጦርነት ላይ ተሳተፈውን የፈለጉትን ያድርጉ ፊት ለፊት ከገጠሙ ሊዋጋ ነው ሄደው በሰፈሩ አፋር በጥፍሩ ባጭሮ ጎመን ተክሎ የሚበላውን ስለኛ የሚጸልየው ምስኪን ሰው አቅም ጉልበት የሌለው ነፍሱን ማርከስ መንፈሱን ማርከስ ሄዶ እንግዲህ የመጨረሻው የትንሽነት መገለጫና የመጨረሻው ደግሞ የሚገርምሽ ኢትዮጵያኖች ላይ ሊሆን የሚችለው ትልቁ የመጨረሻው ጥፋት ማለት ነው። ፍሬ ነገሩ ግን ፍሬ ነገሩ አንድ ነገር የሚሰበረው የሚደቀው ምን ሲሆን ነው? የሚመታው ጉልበት ስላለው ብቻ አይደለም በራሱም ነው። ቀደም ሲሳ የሚለው በራሱ በውስጡ ባለው ጥንካሬ አንድ ሸምበቆና አንድ ብረት ጎን ለጎን አርገሽ በእኩል ኃይል ብትመጪው ሸምበቆው ቀጥን ስላል ብረቱ ይታጠፋል ወይ የሆነ ነገር ይሆናል በጭራሽ አሳብሪው። ኢትዮጵያ ሸምበቆ አይደለችም። ኢትዮጵያኑ ሸምበቆ አይደለንም። እኛ በቀላሉ አንሰበርም። ተቀጥቀጠናል። መሰበር ነበረብን በአሁኑ ሰዓት። ሌሎች እኮ በአይነ ጥቅሻ ወድቋል እኮ። እነሱ ያዘጋጇቸው ሌሎች ምዕራባውያን ያዘጋጇቸው የአፍሪካ ሀገሮች እኮ በአይነ ጥቅሻ ብዙ ኃይል ሳይጠቀሙ ተጫርሷል እኮ እርስ በራስ ማለት ነው ወጥተው። ኢትዮጵያኖች ግን ዶዙን አጡለት። በምን ያህል ዶዝ ቢዘምቱበት በምን ያህል ዶዝ ቢሄዱ መበተን እንደሚችሉ ማዋረድ ውርደት ብቻ ነው ለኢትዮጵያዊ መቋቋም የማይችለው። ረሃብ እንችላለን። እንደውም እኮ የውርደት የስንፍናችን ጥግ ልንገርሽ አይደል? ጣላት ሊወረን መጥቶ ባራ ሊያረገን በገመድ አስሮ ሊጎትተን ሊያርስብን ሊጭንብን መጥቶ ከነዛ ምግብ ስንዴ መቀበላችን የስንፍናችን ጥግ ነው። ያም ሆኖ ግን ለምን ሆኖ ለኛ የሚሰጡት የማንችለው ውርደት ብቻ ነው። ውርደት ነው የሚያቀተን። አሁን የማጡት ምንድነው ማለት ነው? በውርደት ሞከሩ። ለምን እኔ እውነቱን ለመናገር የራሴ ሃይማኖት አለኝ። ሌሎች ሃይማኖት ቦታዎችን አከብራለሁ። እንኳን ላንጓጥጥ ወደዛ ማየት በመጥፎ አይን ማየት እፈራለሁ። ኢትዮጵያ ነኝ በክብር ያደኩ ማለት ነው። እንደገና ደግሞ የሆኑ እናትን ማስቦ ሳያቸው ማዘል ነው። ጀርባይላ አዝዬ መጓዝ ነው የሚመጣልኝ። የሆነች የደከመች ነፍሰ ጡር ሴትን እንዴት አርጌ ነው ምረዳው? እንዴት አርጌ ነው ከክፉ ማድናት? ምለው ነው የሚመጣብኝ። እነሱ ግን የደከመን ሲያገኙ የበለጠ ደስ ይላቸዋል። ለምን? ያ ትንሽነታቸው ሚራካው ያኔ ነው። ጠንካራውማ አየን እኮ እየገሸለጣቸው እኮ አልፏል። ዋጋቸውን እየሰጣቸው አልፏል። በዛ አረኩም። እነዚህ የትንሽነት መንፈስ የሚጫወትባቸው ሰዎች በነገራችን ላይ ከጎበዝ ጋር እንደዚህ አይረኩም፣ ከጠንካራ ጋር አይረኩም። ሚረኩት የደካማዋን ነፍስ እጅሽን አንስተሽ እንኳን ተው፣ ከንፈርሽ ተከፍቶ እንኳን ተው እንጂ ማለት በማችበት ሰዓት
በዛ ጊዜ ሲያዋርዱሽ የበለጠ ለማስበር ይማቻቸዋል። ያን ምክንያቱም የሚያመው እነሱን አይደለም እኛን ነው የሚያመው። እነሱ ቆሻሻውን ተቀብሏል፣ ቆሻሻውን እኛ ላይ ደፍቷል። እኛ ህመሙ አለ፣ ውርደቱ ግን የማን ነው? የነሱ ነው የሚሆነው። እሱ ደግሞ ምን ያክል ነፍሳችንን መንፈሳችንን ጎድቷል የሚለው ነው ያያየን ያለነው። እንቀጥላለን ውይይታችንን። ተመልካቾቻችን በመከታተል ላይ የምትገኙት ዳጉ የተሰኘው ፕሮግራማችን ነው። በዛሬው ዳጉ ፕሮግራማችን ስነ ልቦና እንዴት እናክም፣ በተለይ አሸባሪዋት ያደረሰውን የስነ ልቦና ተጽዕኖዎች እያነሳን ነው እየተወያየን ያለነው። አሁን አንድ ስልክ መስመር ላይ አለ፣ እሳቸውን እናናግር። ሄሎ ሄሎ። ጤና ይስጥልን፣ ማን ነበል? ዮናስ ይባላል፣ ከደቡብ ወመጂ። መልካም፣ ይቀጥሉ ሀሳቦትን። ዛሬ ፕሮግራም ያዳመጥኩ ነው በጣም ደስ ብሎኝ ያዳመጥኩ። እናንተንም በመጀመሪያ አመሰግናለሁ። በመቀጠል እኔ ግን ማስፋት ያ እንደ ደግሞ ሞም እኛ እዚህ ጫፍ ላይ ያለ ሰዎች ወደ ኦማ አካባቢ ይሰማል ይሰማል። አዎ ቶዮና ሲቀጥሉ። እነዚህ ጋር ነበር እስካሁን ድረስ የነበረን አሳሰበኝ። እነዚህ ሀያ ሰባት አመትም ሆነ ከሰላሳ አመትም እንዲገለው እነዚህ የእኛ መንግስት ነበረ ወይ የሚል ነገር አንደኛ በጣም ስለሆነ ነው። ሁለተኛ ደግሞ በልጆች ፊት እናት መድፈርም ያው በስናም ሲሰማ ወንድሞች እዛ ያሉት ጋር ተገናኝ ነው እና አንድ ያ በጣም የተሳሰበ ያለና በጣም ነካ ያለ ነው ነው። እኔ አሁን መድበት ብዬ የማስበው አንደኛ መንግስትና መከላከያችን የወሰደውን ገድብ ለህብረተሰቡ እንዲሰንቅ መደረግ አለበት። አንድ ነገር አለኝ። አንደኛ እኛ ጀግነት እንዲያለ ይከሰታል፣ ጀግነን አሳይተናል። ስነ ልቦነ ላይ ሰዎች ይረዱ። የመንግስት የወሰደውን ህዝቡ የወሰደው አካባቢ ያለው የተወሰደበት ልጆችን አንደኛ ስነ ልቦነ ላይ ሰዎች ጀግነት ወነ እንዲሰማቸው ይነ ቢደረግ አንደኛ ጥሩ የሚል ነገር አለኛ። ሁለተኛ ደግሞ የተቀላቀሉ አካባቢው የተቀላቀሉ የሰዎች ሞራል ሊነኩ ይችላል የሚል ስጋት አለኝ። ሞራል ሊነኩ ይችላል እዛ አካባቢ ተደረገ ይህ መንግስት እንዲደረገ ሊ ስለሚችሉ ሞራል የሚለኩ የተቀላቀሉትን ቤት ይቻል እና ወደ ልማት ቢገቡ እነዚህ ምሁራኖች፣ አርቲስቶች፣ የመንግስት አካላት ህዝብ ጋር የቀረበ የሞራል የሚሰጥ ነገሮችን ትምህርት የሚጠነክሩ ነገሮች የአሳሳት ሊሄድ እነ ጥንካሬ ይኖራቸዋል። ቀድሞ ህይወታችን መመለስ አይቀጥ የምንነገር ስላለን ይተክል። መልካም አቶ ዮናስ እናመሰግናለን። አንድ መልእክት ተከታትለን እንመለስ እስቲ። በቀጥታ ወደ ውይይታችን ከመሄዳችን በፊት ተያያዥ የሆነ መልእክት እንከታተል። ዳግም ተወለድን፣ ነጻነታችን አወጅን። ስንቶቻችን እህታችን ተደፍረዋል። ስንቶቻችን ወንድሞች በሜዳ ቀርተው እንደወጡ ቀርተዋል። ብዙ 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 ችግር አሳልፈናል። በኑሮ ብትል በሁሉም ነገር ቢሆን ሙተናን። እኛ ለብሰ የሚወጥ መውጣታችን አይደለም ማየት ያለባችሁ። ስንት ስንት ጎድሎ ሆነናል። አንድ ልጅ አንገቱ ደፍቶ በሀገሩ ላይ በተወለደበት አንገቱ ላይ አንድ ልጅ አንድ ሴት ለአራት ደፍረው በሰባት ጥይት መተዋታል። የትም ቦታ ያልተደረገ ነው። ይህ ልጅቷን ወልዲያ አላማጣ ይዘው ሄደው አንጥተው ቀበሯት። አስከሬኗን አንጥተው እዚች ቦታ ላይ እኔ አሁን የቆምኩበት ቦታ ላይ ተንበርከካሉት። አልንበረከክም አለ፣ በጥይት መቱት። እዚህ ቦታ ከሰል የሚያመላልሱ ሰዎች ሶስት ናቸው ከትናንት ወዲያ የተገደሉት። ዝም ብሎ ጥይት መለማመጃ ነው ሲያደርጉ የነበረው። ሴቶችን ይደፍራሉ፣ ወንድሞቻችን ምንም ነገር በማያውቁት ይገሏቸዋል። እኔ ለራሴ ወንድሜ ሞቶብኝ ምንም ሳያደርግ ውሃ ሲቀዳ ነው የሚገሏቸው። እዚህ ደግሞ ይዘርፋሉ። በየቤታችን እየመጡ ያለውን ነገር አውጡ እያሉ ወንድሞቻችን ፍያቻችን ይገሉብናል ባላቸው። ዙሮ ዙሮ እኔ ለራሴ ብዙሃኑ ንጹሐን ሲሞቱ ይቻለሁ። ወልዲያ ውስጥ ቀን በቀን ሳንገደል የምንውልበት ጊዜ የለም። ሆን ብለው መጠጥ ቤት ይገባሉ፣ ይገሉናል። ከቤት ይመጡዋሉ፣ ይገሉናል። ያርዱናል፣ ብር አንጡ ይሉናል። ምኑን አረ ምኑን ዘርዝረን እና እንጨርሰዋል። ይንንሱ ሁኔታ መተው ፈሰሱበት። እኔ ልጅን እናተሉ ብዬ ልጅን እየሸሸውኝ ኔ አቆላውን ቤት አጥጉ ላይ ሀብቶ ይዞ አቆላው አጥጉ እንደተቀመጡ ይኸው ሀገር ያውቃል። አጥጉ ነበር ያው መጣ አቆላው ውጭ እንዳ ሶስት እንደሆኑ ፈጇችሁ። ቤቱን መግቢያ የለኝም ምንም የለም። ቁምጥ ቁምጥ ምጥላተም ይህም ቁምጥ ምጥላት ያው መመለሻ መኖሪያም የለኝ። ልጆቹን ጥሎ እድት በማለቱ በጣም ውስጤ ቅጥል እያለ ነው ያለው። ወይ ለእናት ሀገሩ ተጋድሎ ገጥሞ ምናምን አለመሞቱ በጣም ይቆጨኛል። ግን እሱ ደ ሀብት እያገደ ርር ብሎ መቅረቱ በጣም ይቆጨኛል ውስጤ። ያው ማልቀስ ነው እንጂ ዝንታለ ምን አደርገዋለሁ።
ታንኩን አንጠተው አስጠግተው ቤት አርጎት ነው ተቀምጣው ውስጥ አዝመራም ንብረትም የለ ጓሮም ይሄው ተቃጠላል አተሩን አንተኑ ይሄው ቤት ውስጥ የዘረፉብኝ ያው ሙሉቃይ ቤት ቃ የቀረብ ነገር የለ ሰባት ልጅ አለኝ በምን አስተዳድራቸው ምንም እንዴት አርጌ እንደማስተዳድራቸው እንግዲህ አብሬ ሄዳለሁ ነው ምራ መንግስት ጋር ልጆቼንም ለመንግስት አቀርባለሁ እኔም መጀመሪያ ነገ ታጥቄ ሄዳለሁ ሶስት ጊዜ ሲያቀባብልብኝ ሶስት ጊዜ እግሩ ላይ ወደኩ ሊደፍር ሞክሮ አራት ወንዶች ናቸው ሷ ጋር ነበር ለለቱ የሸሸሁት እሷ ቤት አሰጥቶ ነው ደፈረኝ ምንም የደራቁቴን በረፍ ከቤት ውስጥ ምንም ንብረት የለኝም አሁን ሞታል ያለው ንብረት እንዳለ አሁንም ነገዝ ላይ ዛሬ ይመጣል ነገ ይመጣል ስቀቀኑ ምንም ነገር የምንበላውንም የምንጠጣውን ማናቀውም ቤተሰብን ሁሉንም ነገር ተለይተ በመኖር በጣም ከብዳል እንግዲህ እንደሰማናቸው አይነቶች ታሪኮች ብዙ ናቸው ጥቂቶቹን እኛ ለማሳያ ለውይይታችን አቀረብናቸው እንጂ እንዴት ነው የምናከመው የነዚህን ስነ ልቦና እንደ ሀገርስ የኢትዮጵያውያን ስነ ልቦና እንዴት ነው የሚታከመው አቶ ሲሳይ ወደ ህክምናው ከመሄዴ በፊት እኔ ተጽዕኖው ላይ ጋሽብሬ ባለው ላይ ለመጨመር ማለት ነው ሰው ወይ ደግሞ ትውልዱ ወይ ኢትዮጵያ እነዚህ አራት ነገሮችን ማረጋ ለመቻል ተጽኖ እኛን ሰብሮ ያስቀረናል ማለት ነው የመጀመሪያው አሁን ያለንበትን የኡነታን ቁጭ ብሎ አይቶ ተንትኖ መቀበል ካልቻል አሁን ያለንበት ስታተስ አሁን ያለንበት ሁኔታ አይተን አናይም ብለን የምንክድከውን አንቀበልም የምንከውን ያኔ ሞተናል ማለት ተጽኖ ይሄ ነው ማለት ስለዚህ የመጀመሪያው ሊደረግ የሚገባው አንዱ ይሄ ከዚህ ተጽኖ ከወጣን አሁን ያለንበትን በደንብ ማየት በደንብ መገዘብ ከቻል አሁን የተከሰተው ነገር በሙሉ መፍትሄ ያለው ማለት ነው ተቀብለን ተነስተናል ሁለተኛው ነገር ደግሞ ይሄን ተቀበልን መድረሻችንስ የት ነው ብለን ማየት የማንችል ከሆነ ያላስቻለን ከሆነ በችግሮች ቆዝመን በችግሮች ትንተና በችግሮች መፈልፈል ላይ ብቻ ትኩረት ካረግን እሱም አንዱ ተጽኖ ይሰብረናል ማለት ነው አሁን ካደረገው ነገሮች ሁሉ በላይ ይሄ ከባድ ተጽኖ ነው ነገን ማየት ካላስቻለን ሰብሮ ያስቀረናል ማለት ነው አንደኛ ይሄን ሁለተኛው ነጥብ ሶስተኛው ነገር ደግሞ አንደኛውንም አልፈል ተቀብለን ያለንበትን ሁኔታ አይተን ተቀብለን ሁለተኛ መድረሻችን የት ጋ ነው ብለን ማየት ከቻል ጎብዘን በርትተን ጠንክረን አማራጭም ስለሌለ ሶስተኛው ነገር ደግሞ እዛ ቦታ ምን ደርሰው እንደ ዱሮዋችን ተኝተን ነው ወይስ በጭንቅላት ነቅተን ነገን ያነበብ ዙሪያችንን የቃኘን ውስጣችንን እያጠነከረን እየገነባን መሄድ አማራጭ መንገዶችን ማየት መቻል ካቃተን ያንንም ሞተናል ተጽኖ ችግር ውስጥ አስገብቶናል ማለት ነው ስለዚህ ይሄን ማየት ነው ማለት ነው ልንደርስበት የምንፈልግ አሁን ካለንበት ልንደርስበት የምንፈልገውን ቦታ አይተናል እንዴትስ ነው የምንደርሰው ዛሬም ውጪን የምንጠብቅ ከሆነ ድጋፍን የምንጠብቅ ከሆነ ህብረተሰብ መንግስትን ብቻ የሚጠብቅ ከሆነ ቤተሰብ ልጆቹን የሚጠብቅ ከሆነ አባት ልጆቹን የሚጠብቅ ከሆነ ልጆች ቤተሰብን የሚጠብቅ ከሆነ ወረዳ መሪዎች ህዝብን የሚጠብቁ ወይ ከላይ ያለውን የሚጠብቁ ከሆነ አሁንም ሞተናል ነው አሁንም ሰርቶላቸዋል ነው አሁንም የነጮች ጠላቶቻችን ማለት ነው ሌላውማ እንደኛው ራሱንም ገሎ እኛንም እየገደለን ያለው እሱ አይመለከተውም እሱ አንዱ የችግሩ ተጋሪ ስለሆነ ሶስተኛው ነጥብ ይሄ ነው ማለት መሄጃ አማራጭ መንገድ ማየት ካልቻል አሁንም ተጽኖ ከባድ ነው የመጨረሻው ሶስቱንም ካረግን በኋላ እያንዳንዱ ነገር መድረሻችን ጋር ሊያደርሰን የሚገባውን መንገድ ይዘን በዚህ አመት ውስጥ የት ጋር ደርሰናል መለኪያ በዚህ ወር ውስጥ በዚህ ሳምንት ውስጥ በዚህ ቀን በዚህ ሰዓት በዚህ ሰከንድ የት ጋንን መለኪያ አስቀምጠንለት በየሰከንዱ በየደቂቃው በየሰዓቱ በየቀኑ በየሳምንቱ በየወሩ በየአመቱ በየአመታቱ ያያስብን ለ10 አመት ብቻ ሳይሆን ለ100 ለ1000 ለ10000 አመት ለቀጣይ ትውልድ ጭምር ይያየን መለኪያ ካላስቀመጠን አሁንም የጦርነቱ ተጽኖ ችግር ውስጥ ገብቷል ማለት ነው። እንመለሳለን አቶ ሲሳይ ደዋይ ስላሉ ነው። ሄሎ ሄሎ ጤና ይስጥልን ማን ነበል? አምሳላ ታሰን ይባላል ከሐረር ነው የሚደውለው። መልካም ይቀጥሉ አምሳልቃ። ሄሎ መቀጠል ይችላሉ አምሳለቃ እየሰማን ነው። አብሮ ስጥልኝ አምሳለቃ አሰን ይባላለሁ ከሐረር ነው የሚደውለው። ሬዲዮ ወይም ቴሌቪዥን ካለ ያጥፉልን ስለሚረብሽን ሐሳቡን ይቀጥሉ።
እሺ እኔ እዚህ ላይ አስተያየት የሚሰጠው ይሄ ቀደም ብሎ ነው ሴራኛ ላይ የሰሩት ይሄ እነሱ የሰሩብን ሴራ ይታወቃል። አሁን ሁላችንን የቤት ሴራ የሚሆነውን የተጎዳ ህብረተሰባችን ሁሉም እንዲያሁኑ በጣም በእርግጥ ደስ ብሎናል። የዛሬ ፕሮግራሙ የማከም ካለብን ሁሉም በአቅማችን ተደራይተን ማከም አለብን። የሙራኖቻችንም በሙራል ድሻ መወጣት አለበት። አባሉም ይያል ማን ነው ከሰፈር ውስጥ እንኳን ራሱ ያላገኘነውን በኢንፎርሜሽን መልኩ ያገኘነውን በሙሉ የዚችን ሀገር ለማሳለፍ ጥረት ማድረግ አለብን የሚል ሐሳብ አለኝ። ቀጥሎ ደግሞ ይሄ ህዋት አስቀድመን እኛ እናቃለን ከዚህ በፊት እኛ ከትግል እንደው ምርት እዚህ መሳውነት ሲከፍል የነበረውን ለቅን እንዲወጣ ያደረገ ነው። እነሱ ባዘጋጁትን ሴራ 97 እንግዲህ ማረግ የሚባለውን አሳጥቶን ነበር። ከዚህ በፊት በማረግ አይታወቅም ነበር ከኦሮሞም ከአማራም ከምንም ያሉ በሚፈልጉ በእነሱ የሚመራውን አንድ አንድ ማረግ ሰጥቶትና እነሱ በሚፈልጉትን አጥቃጫ ኮንትሮል አድርጎ እንዲመራ ያን እነዚህ ሰዎች ላይ እምነት በመጣል እነሱም በሚዲያም እንኳን ራሱ ለኛ የሚናዳምጠውና እነሱ የሚያዳምጠው ለየት ባለ መልኩ በሚራቢያን በሚመጣው የሆነ ፕሮግራም አሉ በአባቶቻችን ሃይማኖት ገለጥ አድርጎ ሸረፍ አድርጎ ለማስተላለፍ የሚመኩሉ አብዛኛው እነሱ ነው የሚከታተሉት ማለት ነው። እኛ አንድ አንድ ለመልክቱ እንኳን ራሱ ተልከን ስንሄዳ ስንሄድ ለሙከንኖች ሆኖ ለከፍተኛ ማረግ ጋር ስንሄድ ሸረፍ አድርጎ የሚቀይርበት እድል ነበርና እኛ ይሄን በሚራብ ላይ የተከስተ ስለ ሰራውታችንን እንኳን ልቦና መፈተሽ መቻል አለበት። ከመከላከያ የመጣው ህቅድ ነበር ቤት ስራ የሚባል ነበር። 4 አመት ሙሉ እኔ ሰሜን ነን ነበርኩት 4 አመት ሙሉ ቤት ግንባታ ላይ እንዲከረም ያደረግ በዛችም ቤት ግንባታ ላይ መሳይነት የከፈልነው እንኳን ራሱ ወደ በሰሜን ይዝኔ ነበርኩት 33 የሞቴ ሰው እኔ ያቃለው ግንቡ የተለያየ አይነት ፈርሶ ለካ እነሱ ለነሱ ክልል ላይ ቤቱን አጠናቀሮ ያን መጨረሻ ላይ በውጋ ለትግሉ ለነሱ ሁኔታ እንዲያመቻች ያደረጉ መሆኑን አሁን ተረዳነ ነው ማለት ነው። ስለዚህ በእነሱ በአባታይ ማኖታቻንኪን አማካኝነት መጻፉን መነሻ አድርጎ ሲያዘጋጁ የነበሩትን እንደገና መፈተሽ መቻል አለበት። ይሄ በትክክል የአባታይ ማኖታችንን ጋር የሚሄዱ ነው በትክክለኛ የተጻፈ ነው ወይ ያነበቡ አሉት። ምክንያቱም የሃይማኖት የተጣራ ሃይማኖቱን መራመጃ የሚሆኑበት እድል ብቻ ነው እኛ የምናቀው። የነዚህ ደግሞ ተመሳስሎ እዛ ገብቶ የነሱን ተልኮ መቀበያ የሚቀበሉበትን መጻፉን ትክክለኛ አወዳድሮ ከዛ መጻፉ መታየት መቻል አለበት የሚል ሐሳብ አለኝና እንግዲህ አምሳለቃ ስለሐሳቡት እሺ እንቀጥላለን። እንግዲህ አቶ ሲሳይ ቀደም ሲል ያነሱት ነጥቦች አሉ። በተለይ ወደ ውጤቱ ወደ መፍትሄው ለመሄድ መጀመሪያ ችግሮቹን መቀበል አለብን፣ መዳረሻችንን ማስላት አለብን የሚሉ ነገሮች፣ አሁን የተደረጉት ድርጊቶች ኢሰባዊ ድርጊቶች ለዚህ ምን ትምህርት ይሰጡናል? ምንድን ነው የምንማርባቸው? ብዙ ነገሮችን ያስተምረናል። ሰምተናል፣ አይተናል፣ ብዙ ነገር ማለት ይቻላል በዛ ዙሪያ ላይ። ግን ቀጥታ እኔ ልናተኩር ይገባል ብዬ የማስበው መፍትሄ ላይ ይመስለኛል ዋናው ማለት ነው። ስለዚህ ወደ መፍትሄ ስንሄድ ልናገር የምፈልገው መፍትሄ ሁለት ነገርን በተመለከተ፣ አንድ የተጎዱትን ማህበረሰብ የተመለከተ በአካል ችግሩ የደረሰባቸውን፣ ሁለት አገራችንን ታማለች የታመመችው እናት አገራችንም በተመለከተ እንዲህ ማለት እችላለሁ። አይመለከተኝም የሚል ሰው በፍጹም ምድር ላይ መኖር የለበትም ነው ለኔ። ኢትዮጵያውያን የሆነ ሁሉ ይሄን በአንድ ታሪክ ማንሳት እችላለሁ። ታሪኩ እንዲህ ነው። ባልና ሚስት ሁሌ ይጣላሉ ስብሰባ ተቀምጠው በአይጥ ላይ፣ አይጥን በመርዝ ወይ ደግሞ በወጥመድ ንግድል በሚል አንድ ቀን ተስማሙ። ገበያ ሄደው ወጥመዱን ገዙ። ገዝተው ሲመጡ በ50 ኢንች ቴሌቪዥን ተሸክሞ ግራና ቀኝ ይዞ መጡ። ምን ያህል ግዙፍ እንደሆነ ችግራቸው ማለት ነው ለማመልከት። ከዛ መሸ። ሲመሽ አይጥ ወጣች፣ ጎረጎረች እንደለመደችው፣ አየች ወጥመድ ቤት ውስጥ ገባ። ቀጥታ ቆም ማለች፣ አሰበች። ከዛ በኋላ ምን አደረገች? ብቻዋን መደበቅ አልፈለገችም።
ቀጥታ ቤት ውስጥ ላሉት እንስሶች መጋራት ነበረባት። ወደ አውራ ዶሮ ሄደች። ሄዳ ለአውራ ዶሮ ስትነግር አውራ ዶሮ ንቋት በጣም ሰድቦ ሙልጭ አርጎ አባረራት። ምክንያቱም አውራ ዶሮና ወጥመድ ምን አገናኘዋል? አለቀ። አዘነች፣ ተስፋ አልቆረጠችም። ሙክት አለ ለፋሲካ እየተቀለበ ወዳለ ወደሱ ሄደች። እዛ ስትሄድ እሱ ጭራሽ መልስም አልሰጣትም፣ ዞር ብሎም አላያት። ምክንያቱም ሙክትና ወጥመድ ምን ያገናኘዋል? ተስፋ ቆረጠች፣ ሄደች። ወደማ ወደ ቅልበሬ ሄደች። ቅልበሬ ጋር ስትሄድ በጣም ተክዞ እያየ በጣም እያዘነ እባክሽ ፈጣሪ ይርዳሽ እጸልይልሻለሁ አለና ተለያዩ፣ ሄደች። ማንም አልሰማትም። ተጠመደ ለሊት። ብዙ ጊዜ ወንዶችና ባልና ሚስት አንድ ላይ ሲተኙ፣ ሴትና ወንድ አንድ ላይ ሲተኝ የሚነቃው ቀድሞ በተፈጥሮ ሴት ነው። ስለዚህ ነቃች፣ ደስ አላት። ሄዳ ልታይ ስትሄድ ትልቅ ድምፅ ተሰማ። በዚህን ሰዓት ባል ተነሳ። ሲሄድ ሚስቱ ወርቃለች። ሲያይ የተጠመደው ወጥመድ የያዘው አይጥ ሳይሆን እባብ ኖሮ እባብ ሚስቱን ነድፎ ጥለዋታል ማለት ነው። ነፍስ ውጪ ነፍስ ግቢ ሆነ። ወዲያው ሆስፒታል ወሰደ። ሆስፒታል ሲወሰድ ምን ሆነ? ደሞ አልቋል፣ ፈሳሽ አልቋል፣ ሾርባ ያስፈልጋል ተባለ። የማሾርባ መጀመሪያ የተነገረው አልሰማ ያለው አውራ ዶሮ ታርዶ ሾርባው ሄደ፣ አለቀ። አሁንም አልዳነችም ሴትዮዋ። ስለዚህ ምን ሆነ? አሁንም ፈሳሽ ያስፈልገዋል። ሙክቱ ታረደ። ያገላመጣት መልስ ያልሰጣት ዞር ብሎ ችግሬ ነው እኔ ቤት የገባው የኔም ችግር ነው ያላለው ሙክቱ በግ ታረደ። 7 ቀን ሲሆን እሱም አለቀ፣ ሞተች። ከዛ ሙክት የሚቀረው ምንድን ነው? በሬው ቀረ። ስትሞት የምወዳት አካሌ የሆነች የልጆች እናት አጋሬን አጣው። ስለዚህ በሬውን ምን ላርግ? ለእንግዳዋ ማስተናገጃ ላርግ አለና እሱም ታረደ። ይህን ሁሉ አይጥ ወጣ ገባ እያለች ታያዋለች። ሁሉም የታረዱት እዛ ቤት ውስጥ ነው፣ እሷ በነገረች ቤት ውስጥ ሁሉንም ታየዋለች። ትከታተል ነበር። መጨረሻ ላይ እሷ ብቻ ቀረች። ዓለም እንዲህ ተጠናቀቀ። የእኛ ሀገርም እንዲህ ነው። እኛ ቤት ችግር ገብቷል። ከባድ ችግር ማለት ነው። የመለያየት ችግር፣ የመገዳደል ችግር፣ ባህላችን ያልሆነ ችግር፣ እጅግ እጅግ በጣም አስጊ፣ በሰው ልጅ ህይወት ታይቶ ተሰምቶ የማይታወቅ በተለይ በኢትዮጵያውያን ትልቅ ችግራችን ነው። ስለዚህ ህፃን ልጅ፣ ወጣት፣ ምንድን ነው ጎልማሳ፣ ሽማግሌ፣ አሮጌ የሚባል ነገር የለም ነው። የተማረ ያልተማረ የሚል ነገር የለም። ሁሉንም ይመለከተዋል ነው የመጀመሪያው። ስለዚህ የመጀመሪያው መፍትሄ ሊሆን የሚገባው ታዲያ ምንድን ነው? መጀመሪያ ቅድም ብለናል፣ እዛ አካባቢ የተጎዱ ወገኖቻችን ሊያደርጉ የሚገቡ 3 ነገሮች አሉ። የመጀመሪያ ማለት ነው እዛ አካባቢ ያሉ ወገኖቻችን ችግር የደረሰባቸው፣ አንደኛው ቅድም ብለናል፣ ይሄ የደረሰባቸውን ችግር መቀበል ነው የመጀመሪያው መፍትሄ። ማንም ሺህ ቢጎርፍ ምንም ቢደረግ ይሄን ችግር ከካዱ መፍትሄ የላቸውም ማለት ነው። ችግሩን መቀበል፣ ባል ያጣ ባሉን እንዳጣ መቀበል አለበት። ልጅ ያጣ ልጁን እንዳጣ፣ ወላጅ ያጣ ወላጁን እንዳጣ፣ ንብረት ያጣ ንብረቱን ያጣ፣ ሁሉንም ያጡትን አገናዝበው መቀበል ብቻ የመጀመሪያው መፍትሄ። ካልተቀበሉ ከራሳቸው መፍትሄ የላቸውም። ሌላውን መፍትሄ ሲያመጣ ምግብ ስታጎርሺ የሚጎርሰው ሰው ካልተቀበለውና ካልዋጠ ካላኘከ መፍትሄ ሊሆን አይችልም፣ ምግብ ሊሆን አይችልም። እንዲቀበሉት ግን ሰለባ የሆኑት ሰዎች ምናልባት ከሙያ አንጻርስ ምንድን ነው የሚመከረው? እንዴት ነው ከራሳቸው ጋር የሚጣሉ አይነት ከሆኑ እንዲቀበሉ ምንድን ነው የሚደረገው? ባለሙያዎችስ ምንድን ነው ማድረግ ያለብን? አዎ፣ ወደ እሱ እንመጣለን። የባለሙያዎች ጊዜ ያለው ማለት ነው። ስለዚህ አንደኛው እሱን መቀበል ነው። ይሄ መማርን አለመማርን አይጠይቅም። ሰው በተፈጥሮ ሙሉ ነው፣ በእውቀት የተሞላ ነው። ሰው ትምህርት ከሰው ወደ ሰው ነው። ከኛ ወጥቶ እነዛ ሰዎች ቀድሞን ያዩ ሰዎች እኛ ውስጥ እኛ እንድናገኝ እንድንማር ነው ያደረገን። ስለዚህ ሰው በተፈጥሮ ከሰው ልጅ በፊት አይደለም ትምህርት የመጣው ስልጣኔ የመጣው። ዱሮም የሰው ልጅ ስልጡን ነው። ጭንቅላቱን የተጠቀመ ጊዜ ማሰብ ከቻለ ይችላል። ደግሞ መማር አለመማርን አይጠይቅም። ይሄ ችግርን መቀበል የመጀመሪያው። ሁለተኛው እየተፈታተኗቸው ያሉ ሀሳቦች አሉ። በወገኖቻቸው የደረሰባቸው ክፉ ሀሳብ ማለት እንዴት እንዲህ ያደርገኛል? ጎረቤቶ ነው ተጋብተው ተዋልደው አብሮ ኖሮ አብሮ ሰልቶ ይሄ ሀሳብ ተቀይረዋል ማለት ነው። ይሄን ሀሳብ መቆጣጠር ነው አንዱ፣ የሚፈታተናቸውን ሀሳብ መቆጣጠር። ምክንያቱም ይገላቸዋል ማለት ይጎዳቸዋል።
ስሜቱን የሚሰማቸው ስሜት መቆጣጣ ይሄ መማርን አለመማርን አይጠይቅም ሞር ነው የሰው ልጅ በተፈጠሩ ይሄ ማረክ ሞራላቸውን ማከም መቀበላውን ክፎች ይሄን አደረጉ እነሱ በክፋት መስፈር መሰለፍ የለባቸው በደግነት መስፈር ዛሬም ቢሆን ማለት በደግነት መስፈር መሰለፍ አለባቸው ለዚህ አንድ ጊዜ ማዘር ትሬዛ እንዴ ያርጋለች እሺ እንመለሳለን የማዘር ትሬዛን ማስተዋሻ አንድ መልእክት እንግዳ እንቀበል ሄሎ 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 ተናስተለን ተናስተለን ደዋያችን ማንበል ሰይድ ሀሰን እባላለሁ ከከሚሴ አካባቢ መልካም አቶ ሰይድ ይቀጥሉ እሺ እንግዲህ በጦርነቱ ሁኔታ ስለ ልቦናን በማከም ሁኔታ ላይ እየተናገራችሁ ነው እና በዚህን በማቅረባችሁ ለማመስገን እወዳለሁ በዚሁ በመቀጠል ማቅረብ የምፈልገው እኔ በራሴ ተማሪ ነኝ የዩኒቨርሲቲ ተማሪ ነኝ እና ጦርነቱ በተማሪዎች ላይ ያመጣውን ስነ ልቦና አንጠቃላይ በማድረግ ላይ ያለውን ነገር አንዳንድ ነገር ለመጥቀስ ፈልጌ ነው ምክንያቱም ለምሳሌ አሁን የዩኒቨርሲቲ ተማሪ ነኝ እኔ በሰመራ ዩኒቨርሲቲ ነው የምማረው ቤተሰብ ጋር ተመልሰን እንግዲህ ጦርነቱ መጥቶ ጁንታው አካባቢያችንን ከተቆጣጠረ በኋላ በጣም ብዙ በደሎች የስነ ልቦና በተለይ ተማሪዎች ላይ ዩኒቨርሲቲ ተማሪ የሁለተኛ ደረጃ የመሰናዶ እንደዚህ ከታች ጀምሮ ማለት ነው ከህፃናት ላይ ያለው ላይ የስነ ልቦና ችግሩን ብናይ በጣም ከፍተኛ ነው እና አሁን አካባቢው ተለቆ መከላከያ ምናምን ከገባ በኋላ ደግሞ ተማሪዎች ወደ ትምህርት እንዲመለሱ እየተደረገ ነው እና በዚህ ሁኔታ ላይ ተማሪን ወደ ትምህርት በመመለስ አቅጣጫ ላይ ያለው ሁኔታ ቀድሞ ተማሪዎች አሁን በጦርነቱ ማለት በጣም ከፍተኛ አንዳንድ ትላልቆች ደግሞ እንደዚህ በ20-30 አካባቢ እንደዚህ ከ18 እድሜ በላይ ያሉ ተማሪዎች አብዛኛቸውን ተስፋ የመቁረጥ ስሜት በጦርነቱ ቤተሰብ ላይ የደረሰው ጫና የተደረጉ በደሎች ምናምን ስለሰፉ ማለት ነው እነዛ ተማሪዎች ለንቦናቸው በጣም ስለተጎዳ ትምህርቱ ከመጀመሩ በፊት ተማሪው የትምህርት ፍላጎቱ ጨምሮ እንዲማር እንደገና የደረሰበትን ጫና ደግሞ ወደ ጎን በማለት ወደፊት ያለውን ብሩህ ተስፋ እያየ እንዲማር ወይም ደግሞ ትምህርቱን በደንብ እንዲማረው እና ወደፊትም እንዲያስብ ለማድረግ ተማሪዎች ላይ በተለይ ከሁለተኛ ደረጃ እንደዚህ መሰናዶ ትምህርት ደግሞ ዩኒቨርሲቲ ተማሪ አካባቢ ያሉት ተማሪዎች ላይ የስነ ልቦና መታከም ቀድሞ በትምህርት ቤቱ ወይም በሚገኘው በሚዲያም ይሁን በተደረገው ነገር ላይ ተማሪዎች ላይ የተወሰነ ስነ ልቦና ቢሰራ መልካም ይመስለኛል። እንግዲህ ያየሁትን ችግር ነው በራሴ የደረሰብኝ ችግር ስላለ እንደ ዩኒቨርሲቲ ተማሪነቴ ይሄ ነገር በአጠቃላይ ቢሰራ እንደ አገርም ስለ ያለው ነገር ስለሆነ ጦርነቱ በደረሰባቸው አካባቢዎች ተማሪዎች ላይ የስነ ልቦና የመጣባቸው ጫና እንዲስተካከል ቢደረግ የሚል ሀሳብ ነው። እንግዲህ ያሳጥረና በዚሁ እናመሰግናለን ሰይድ ስለሀሳብ። አቶ ሲሳይ ሀሳቡትን ያጠቃሉና ወደ ቀጣይ እንሄዳለን። ማዘር ትሬዛ ማስታወሻ ያስያል። ማዘር ትሬዛ ይሄ ስለ ችግር ነው። እንግዲህ ሰው ሲገፋን ሰው ክፉ ሲያስብብን ምን ማድረግ እንዳለብን ለማሳየት ማዘር ትሬዛ የሚታወቁት ለሰው ልጆች መኖር ነው፣ በመለመን ማለት ነው። አንድ ሰው በተረጋጋ መሄደው ሲያስቸግሩት አንድ ቀን እጅ እንዲህ ሲዘረጋ እጃቸው ላይ ተፋባት ማለት ነው። ሲተፋ ይሄ ለኔ ለልጆቼ ነው የተባለው ማለት ያሉት ማለት ነው። ከዛ ጊዜ ጀምሮ ይሄን የተተፋውን ለኔ ይሁን እሱ ለልጆቼ ግን ያስፈልጋል አለ። ደግነት ማለት ነው፣ በጎነት፣ ሰውን በበጎነት ማሸነፍ መቻል ማለት ነው። ስለዚህ ብዙ መጥፎ ነገር ደርሶባቸዋል፣ አሁንም ደግነታቸውን መቀጠል አለባቸው ወደፊት። ሶስተኛው ሊያደርጉ የሚገባው ያሉበት ችግር ለመውጣት ሰውን መጠበቅ አንድ ነገር ሆኖ ለድጋፍ ነው የሚሆነው። ምን ማድረግ አለብን ብሎ መነሳት አለባቸው። አንድ ግርም ያለው አንድ ግርም አንድ እጅም ቤተሰብም ያጣ ልጅም ያጣ ባልም ያጣ ሚስትም ያጣ ብዙ ንብረት አጥተዋል አይደል? መነሳት ወደ መፍትሄ ወደ ስራ ከችግር አእምሮን አንስቶ ወደ ተግባር መሄድ ያስፈልጋል። ስለዚህ እዚህ ጋር ወደ ጋሽ ብሬ እንዲሄድ አንድ ነገር ተናግሬ ላቁም። እኛ ኢትዮጵያውያን ምርጫችን ሁለት ነው፣ መስታወት መሆን ወይ ብረት መሆን ማለት ነው። መስታወት ላይ ድንጋይ ሲጣል ምንድነው የሚሆነው? ብትንትኑ ነው የሚወጣው። ብረት ላይስ ብረቱን አይሰብረውም ያጠነክረዋል እንጂ። እኛ እስከ ዛሬ ጉዟችን መስታወቶች ሆነን አናቅም፣ ብረቶች ነበርን። ጦርነቱ እያበቃ ነው። ከጦርነቱ በኋላ ብዙ ነገሮች አሉ በእኛ ላይ ብዙ ድንጋዮች ማለት ነው። እነዛን ድንጋዮች ምን ሆነን ነው ልንጠብቅ የምንፈልገው? ብረት ሆነን ወይስ መስታወት? ለሁሉም
ሁሉንም ይገዛል ማለት ነው። ይሄ እላለም ወደ መፍቴ በኋላ መልሰም መልካም ጋሽፕሬ ጋር ልምጣና ብረትን ነው ወይስ መስታወትን ነው የሚለው እንግዲህ ምርጫ ነው የተሰጠነ ሰዎች ላይ እንዳሉት። በተለይ ግን ትውልድ ላይ መሰረት ያለበት ነገር ቢያነሱልን ደስ ይለኛል። ህጻናት ላይ ለምሳሌ ወላጆቻቸው በግፍ ሲገደሉ ያዩ ጨቅላ ህጻናት አሉ። ቀደም ስናያቸው እንደነበረው መልክቶቻችን ላይ እነሱ ላይ ምንድነው ነገ የሚፈጠረው? እንዴትስ ነው ቶሎ እነሱን ማከም የሚቻለው? ትውልዱ ላይ አሁን ከተማሪ አንጻር ሰይድ ደዋያችን አንስቶልን ነበረ። ትምህርት ቤቶች መውደማቸው ነገ ሊገነቡ ይችላሉ፣ ግን የትምህርት ተቋማት መቃብር የሆኑበት ሁኔታ አለ። እንዴት ነው እዛ ውስጥ ተመልሶ ሲማሩ ምንድን ነው የሚፈጥረው? እንዴት ይታከም? የኛው ትውልድ ላይ ምን ሲሰራ? እንደየፈርጁ ነው። በመጀመሪያ አንድ ነገር መፍትሄው ችግር ውስጥ ነው ያለው። ከሌላ የትም ልንፈልግ አንችልም። እዛው ችግር ውስጥ በየደረጃ በየፈርጁ ከላይ ከመንግስት አንስቶ እስከ ታች እስከ ሱቅ ድረስ መረባረብ ይጠይቃል ማለት ነው። ለምሳሌ እነዚህ የተጎዱ ወገኖቻችን ምን ይባላል መሰለሽ፣ ሰው ከራሱ ጥፋት ማትረፍ የለበትም የሚል አስተሳሰብ አለ እና እነዚህ ችግር የፈጠሩት አካላት ከሃይማኖት አባት፣ ከዩኒቨርሲቲ ፕሬዚዳንት፣ ከትልልቅ ባለስልጣን ጭምር ነው ተቀናጅተው በዓለም አቀፍ ደረጃ የዓለም አቀፍ ሚዲያዎችን የዓለም አቀፍ እንትኖችን ሁሉ አስተባብሮ ነው የዘመቱት። መጀመሪያ እነዚህ ሰዎች እንደ ኢትዮጵያ አንድ ላይ ለመኖር መክፈል አለባቸው ነው፣ ወደ ሰውነት መመለስ አለባቸው ነው። እነዚህ እኛም መጥተው ወረው እናትን፣ ህጻናትን፣ ትምህርት ቤትን የመቃብር ቦታ ያደረጉ ሰዎችን ይቅርታ መጠየቅ ለዛ መሰራት አለበት። እነዛ ጋር ከእናቶች እቅፍ የሚደፍር ልጅ አምጥተው ያስደፈሩ ሰዎች በተለይ ኢሊቱ ማለት ነው፣ የሰሜኑ ኢሊት ስራ ከሱ ይጠበቃል። ችግር የፈጠሩት እነሱ ስለሆነ በፍቅር እንድንኖር የአፍሪካ ፈርጥ እንድንሆን ከእነሱ በጣም ብዙ ድካም፣ ብዙ ስራ ይጠበቃል። ወጥቶ ህዝቡም ቢሆን አደባባይ ወጥቶ ይህንን ነገር ይቅርታ ያድናል ማለት ነው። አንዳንድ ጊዜ ይቅርታ የማይደረግለት ነገር የለም ብዬ ናምናለሁ። ግን ይቅርታ ጠያቂው እያነባ ይቅርታ ጠያቂው መኖር አለበት አጥፊው። እነዚህ ተነስተው ይህንን ውድመት ያደረሱት ሁሉ መክፈል፣ ዋጋ መክፈል፣ ዝቅ ማለት፣ ተንበርከክ ብሎ ወገንን ሲያንበረክኩ የነበሩት መንበርከክ አለባቸው ራሳቸው፣ ወይ ደግሞ እኛ ልናንበረክካቸው ይገባል ማለት ነው። ይሄ እንደ በቀል ሳይሆን እንዳይደገም። ለምን አሁን ህፃናቱ ይፈራሉ አይደገማል ብለው፣ እንደማይደገም ለልጆቻችን ማሳየት አለብን። ቅድም መልእክት ላይ ስናይ ምን አለች? ገጥሞ በሞተ ነው ያለችው። ችግራችንን ሲሳይም ሲያነሳ ነበር፣ ችግራችንን ገጥመን ነው መሞት ያለብን። ገጥመን እንጂ ሜዳ ለሜዳ እየተርከሰከስን መሞት የለብንም። ይሄ እስከ መቼም የሚነቀል ዳግም ህፃናቶቻችን ልጆቻችን ይሄን እንዳያዩ ምን ይባላል መሰለች፣ መጥፎ ጊዜ ከመጣ በእኔ ጊዜ ይምጣ ይላሉ ደጋግ ሰዎች። በእኛ ጊዜ መጥፎ ጊዜ መጥቷል። ይሄ ለልጆቻችን ጊዜ እንደማይመጣ እርግጠኛ መሆን ያስፈልገናል። በመሆኑም ምንድን ነው አንድ ወዳጄ ጋር ይህንን ሀሳብ ስናወራ እነዚህ ሰዎች ነገን የማያውቁ ናቸው አለ። ዛሬ ያረጉት ነገር ነገያችንን ጥያቄ ውስጥ እንድንከት አድርጎናል። እንደውም ቅድም እንዳልኩኝ ተንበርክኮ ይቅርታ መጠየቅ አለባቸው ያልኩኝ ምንድን ነው ላበላሹት ነገያቸው ነው። እውነቱን ለመናገር ከእኛ በላይ እነሱ ነገ ተበላሽተዋል። የወራሪው አካል ነገ ተበላሽተውበታል፣ እዳ አኖሯል። የመቶ 20 ሚሊዮን ኢትዮጵያኖች እዳና እንባ አለባቸው። መፍትሄው ስንል ይሄ ጭንቅላት ላይ የሚሰራ መፍትሄ ነው። አሁን የደረስንበት ፈተና አለ አይደል? ስለዚህ አንድ መምህር ራሱን መቁጠር ያለበት መምህር ነኝ ብሎ መቁጠር የለበትም። ቅድም ከከሚሴ መምህር አይደለም። ከአሁን በኋላ ያ መምህር ምንድን ነው? የፈተና ቀን የቁርጥ ቀን መምህር፣ የህፃናቱን እንባ የሚያብስ ለህፃናቶቹ የስነ ልቦና መምህር የሚሆን ቢያለቅሱ እኔን ብሎ የሚያብስ እንጂ ልምጭ የሚመዝ መሆን የለበትም። ከመምህሩ እግር ወድቆ እግር ስሞ አይዟችሁ፣ እኔ በሞትኩላችሁ፣ እኔ በወደቅኩላችሁ፣ እኔ የእናንተ ላይ የደረሰ ጭንቅላታችሁ ላይ የደረሰ ህመም ለእኔ ያርገው ብሎ ልጆችን በተለየ ሁኔታ ዛፍ ጥላ ስር ሊሆን ይችላል። ዱሮ ምን ይባላል መሰለች፣ አይን ቢጠፋም የአይን ቦታ አይጠፋም ይባላል። ዩኒቨርሲቲዎቻችንን አጥፍቷል፣ የዩኒቨርሲቲ ቦታ ግን አለ። ትምህርት ቤቶቻችንን አጥፍቷል፣ ቦታው ግን አለ። አቶ ስሳ ቅድም እንደሚለው ወደዛ መሄድ መፍትሄው ነው። ወደዛ ወደ ትምህርት ቤታችን መሄድ የመጀመሪያው መፍትሄ ነው።
ጣላቶቻችን የሰሩትን መቀልበሻው ልጆቻችን በርተተው ጻሃላይ ሲማሩ ነው ብረት ንኑም መስታወት አጥሳ ያለው ይሄንን ነው ብረት መስታወት ከሆንሽ ትምርት ቤት የለሽም ዩኒቨርሲቲ የለሽም ህይወት የለሽም እናት አባት የለሽም እድሜ ልክ ታለቅሻለሽ ማለት ብረት ከሆንሽ ግን የደረሰብሽ ነገር ይዘሽ ወደፊት መቀጠል ነው ይሄን የሚያደርግ ምንድነው አመራሩ የድሮ አመራር መሆን የለበትም የክፉ ጊዜ አመራር የፈተና ጊዜ አመራር እነዚህን መሻገር የሚችል ብረት የሆነ አመራር ያስፈልጋል ማለት እነዚህን ቆሻሻ ጠርጎ የጭንቅላትም የመሬቱንም ቆሻሻ ጠርጎ አክሞ በደማችን ላይ በዛ በፈሰሰው ደማችን ላይ መልካም የሆነች ኢትዮጵያ ማቆም የሚችል አመራሩ በዛ በኩል ይሄንን መስራት አለበት ሱቅ ዳቦ 4 ብር ለልጆቹ ሲሸጥ የነበረው ባለ ሱቅ ዛሬም 4 ብር ካላቸው አልገባውም ማለት ነው ዛሬ እኔን ብሎ 2 ብር 4 ብር የነበረውን 50 ሳንቲም አትርፎ ከሆነ አሁን 25 ሳንቲም አትርፎ ቢ ብላ እኔ ሱቄ ባዶስ ከመሆን አትራቡም የሚል ባለ ሱቅ ያስፈልጋል ምክንያቱም ሌላው እኮ ለዚህ ነገር ነፍሱን ሰጥቷል ከምና ተርፎ ትርፍ ላይ መስጠት ደግሞ ትንሽ ነገር ነው ባለ ሱቁ ልክ የዱሮ ዋጋ ዝርዝር ይዞ ቁጭ ካለ አልገባውም ማለት ነው ባለ ሻይ ቤቱም እንደዛው ባለ ሆቴሉም እንደዛው ሁላችንም መምሩም እንደዛው የመንግስት ቢሮ ያለውም እንደዛው ይሄ ሲሆን ልጆችን ስናይ ከኛ በላይ እነሱ እኛ እኮ ትርጉም እንሰጣለን ስለዚህ መፍትሄ ትርጉም የመስጠት ጉዳይ ነው ትርጉም የማንሰጠው ከሆነ አሁን የልጆቹ የሚከፋው ለምንድን ነው አይገባቸው ገና የዚህን ዓለም ስፋትና ጥበት ስላልተረዱ ምን ብለን እናስረዳቸዋለን እናትን ህፃን ፊት ሲደፍሩ ምን ብለን ይሄንን ትርጉም ልናበጅለት እንችላለን ለነሱ መዳኒቱ ምንድነው ለልጆች ከአሁን በኋላ ሊባንኑ ይችላሉ ሊጨነቁ ይችላሉ በጣም ብዙ ፍርሃት ውስጥ ሊገቡ ይችላሉ መጡብኝ ሊሉ ይችላሉ ዳግም እንደማይመጡና ايه حساب ኢትዮጵያኖች እንደቀበሩት እርግጠኛ ልንወልዳቸው ይገባል ኢትዮጵያ حساب ሳውን አይደለም ايه የበታችነትና የበላይነት حساب ኢትዮጵያኖች ተረባርበው ጉድጓድ እንደከተቱት እንደውም በድራማ ሁሉ በሚዲያ ሁሉ መሰራት አለበት ايه እንደገና ደግሞ መረጃዎች እያንዳንዱ እንደውም የሚገርምሽ በትምርት ማዋቀር ውስጥ ገብቶ የክፋት ምልክት የክፋት ምሳሌ ተብሎ እየተማርን ነው ማደግ ያለብን ምን እንዳደረጉ ደብቀን ሳይሆን ተሸማቀን ሳይሆን መሸማቀቅ ያለበት አድራጊው ነው እኔኮ ምን አርጌ ነው መሸማቀቀው ተደርጎብኝ ነው አርሼ ከመበላበት አርብቼ ከመኖርበት ከቀዬ ከሰፈሬ አንድም ቀን ጥይት ተኩሼ ከመላቅበት ነው መጣው እነዚህ ውርደት ይገባቸዋል ለራሳቸው ማለት ነው በመሆኑ ለልጆቻችን ማረጋጋት ያለብን ምንድነው ዳግም ያ ነገር እንደማይከሰት ከሰፈራቸው እንደማይሄዱ ኢትዮጵያኖች አሁን አንድ ላይ ተነስተው ጉድጓድ ቆፍሮ እንደቀበሩ ሐሳቡ ዳግም እንዳይበቅል ተደርጎ ሐሳብ በነገራችን ላይ በጥይት ሰው አሸንፎ አያቅማይም በጥይት በመሳራ ምናምን ሰው ይጣፋል የሰው ንብረት ይጣፋል እንጂ አታሸንፊም ሐሳቡ የተሸነፈ ሐሳብ ከሆነ ዳግም አንሰራራም እነዚህ እኮ ዓለም አሁን ትልቅ የዩኤን ሐላፊዎች ጭምር ከነሱ ሳይድ ነበሩ እነሱን ያጋዙ ነበሩ ለምንድነው እነዚህን ሰዎች የሚያግዙት ብለሽ ስትጠይቂ ራሳቸው ካንደበታቸው ምንድነው ያሉት በቃ ብርቶች ናቸው ብሎ ነው ለምንድነው ብርቶች ናቸው ብሎ ያመኑት የክፋታቸው ልክ ለነሱ ለመጠቀሚያ የተስማማ ስለሆነ ለነሱ መጠቀሚያ ለነሱ ታዛጅ ብርቶች ስለሆኑ ጠቅላይ ሚኒስትራችን ጋር ደግሞ ስትመጪ አይፈልጉም ለምንድነው እሱን የማይፈልጉት ጆሮ ስለማይሰጣቸው አቅጣጫ ስላለው በመሆኑም አሁን እኛ እቺን አገር እነሱ በነገራችን ላይ እነዚህ አሸባሪዎቹ በቀኝ እጃቸው ግራ እጃቸው ለመቁረጥ የሚገዘግዙ ጅሎች እኮ ናቸው ምክንያቱም በኢትዮጵያ ብር በኢትዮጵያ ገንዘብ እኮ ነው ብርቱ ነን ብለው ማንንም አይችልንም ብሎ ያ ሁሉ ሽምግልና ሲላክ ደረት ነፍቶ ሲስቁ የነበሩት እኮ እኛ 30 አመት ምናምን እንላለን እንጂ ከተፈጠሩ ከተጠነሱ ጀምሮ ነው እነሱ ይሄን የሚያሳሉት እኛንን አናስብ እኛንን የደከም ነው እንጂ እነሱ እያሰሉ
ከሌላው ካልበለጥን ሌላው ካላነሰ እኔ ትልቅ አልሆንም ብለው እያሰቡ ለዘመናት ሰርተው ይሄንን አሁን መጨረሻ እጅ ያስደነገጠን ቋንቋ አጣንለት ቦታ ጋር አድርሶናል። ይሄ ግልጽ ነው። ይሄንን የማናምን ከሆነ ነገ ይከፋ ይመጣል። ይሄን አቶ ሳይቀድም ማመን ነው ዋናው የሚለው ይሄንን ነው። የደረሰብሽን ነገር የሆነብንን ነገር ስንፍናውንም ጥንካሬውንም አምኖ መቀበል ልጅን እንደ ልጅ እንደገና ደግሞ ዩኒቨርሲቲዎቻችን የመርምር ተቋማቶቻችን በሙሉ እድር እቁብ አዲስ ሐሳብ ማምጣት አለባችሁ መውለድ አለባችሁ። የማህበረሰቡ ይሄ ማህበረሰቡ በሙሉ እንደ ድሮ ዝም ብሎ መኖር አይችልም። አሁን አዲስ ልክ የአፋሩ ዳጉ አለ አይደል? አሁን ይሄ የምናወራበት እንደዛ አለው። በምዕራባውያን እሳቤ የተቀበሩ ጥበቦች አሉ፣ የአፍሪካ ጥበብ። እነዛን ቆፍረን አውጥተን አዲስ ሰዎች አዲስ አስተሳሰብ ለዚህ ጊዜ ምንመች ዘመኑን ምንመጥን የደረሰብንን ደግሞ አራክፈን ቀድም አትስሳ ያነሳው ጥሩ ሜታፎር ምሳሌ በዛ ልክ ራሳችን ገንብተን እነሱ በቻሉት መጠን ደብድበውናል። ሰውነታችን ነፍሳችን ህሊናችን በልዟል ቀጥቀጠውናል ምችሉትን አይደል? የኛ ስራ መሆን ደግሞ ያለበት ምንድነው? መዳን ነው። የኛ ራስን መገንባት ነው፣ ራስን መስራት ነው የኛ ስራ። ለምን ነብር የነብርን ስራ ነው የሚሰራው? እሱ ቀደም ጠቅሶ ጥንቸል የጥንቸልን ስራ ነው የሚሰራው። እነሱ የሚሰሩትን ስራ ሰርቷል። ነብር ደግሞ ስለተቀጠቀጠ ስለተራበው ስለአዳኝ ስለደበደበው ድመት አይሆንም። ነብር ሁሌም ነብር ነው። በመሆኑም ከላይ እስከታች ሁሉም በአዲስ እሳቤ በአዲስ መልክ መዘጋጀትና መስራት ይጠበቅበታል። አቶ ሳይ እንግዲህ ቀር የሚሉት በተለይ ነፍስን ማከም መንፈስን ማከም አካልን እንደማከም ቀላል ላይሆን ይችላል፣ በሳይንሳዊ መድኃኒት የማይታከም ሊሆን ይችላልና እዚህ ላይ ዋና ድርሻ ይወስዳሉ የምትሏቸው እነማን ናቸው? ህዝቡስ መንግስትስ ምን ያርግ? የሃይማኖት አባቶችስ ሚዲያስ ምን ያርግ የሚለውን ማጠቃለያ ሐሳብ ይስጡልና ነጥቀ። እሺ፣ ብዙ መፍትሄ አለ፣ ግን ያው ከጊዜ አንጻር አጠር ያለ ሁሉ ከቤት ጀምራ እናት አባት ልጆች የሚማሩ መምህራኖችም መሪዎችም የሃይማኖት ሁሉም የምሰራው ለኔ ነው ብሎ መስራት አለባቸው። ሁሉም ለራሱ ነው የሚሰራው። ክፉም ከሰራ ለራሱ፣ በጎም ከሰራ ለራሱ። ይሄንንም በታሪክ ሲሟሽ ነገሮች ቶሎ ይገቡናል። አንድ ጊዜ በአውሮፓ በጣም ታዋቂ በህንፃ ገንቢነቱ የሚታወቅ ሰው ጡረታ ካልወጣው ላይ 40 ምናምን ዓመት አገልግሎ ሰውየው ኃላፊ ቢለምን እንቢ አለ። መጨረሻ ላይ እባክ አንድ ቤት ስራልኝ አለ። ግን አሁን ስትሰራ በፊት እኔ ሰጥቼ ነው ገንዘብ በፈለከው ልክ መድበ ቦታ ይፈልከው ነው ያለ ሰራተኛ ይፈልከው ነው ያለ ፈልግና አግኝና ራስ ፈልከው አይነት ቤት ስራ አለ። እንቢ ላለ ማለት ጡረታም ስላለች እንዳይቀየመውልና ሄዶ እስከዛሬ ያልፈለገ ቦታ ትንሽ ቦታ አለ ጉራንጉር ውስጥ ትንሽ በጀት ምንም ያናህል ሰራተኛ የማይባሉትም ወሰደና ሄዶ ቤቱን ሰራ። አመት ይፈጅ የነበረው በጣም ሰፊ ነው እንግዲህ ሲጠበቅ የነበረው በወራት ውስጥ ጨርሶ ሰጣው ሄዶ ቁልፉን ማለት ነው። ከዛ ሰውየው ምን አደረግ ሰራተኞቹን በሙሉ ሰበሰበና ዛሬ ምን ሸኘው እንግዳ አለ ብሎ ሰብስቦ ያን ሰውየ ሽኝት ሲያደርግ ያንን የሰጠውን ቁልፍ መልሶ ይሄው አንተንም የምትኖርበት የሰራው ቤት አንተን የምትኖርበት ሲለው ቁልፉን መቀበል አቅቶት ቁጭ ብሎ ስቅስቅ ብሎ አለቀሰ ይባላል። እውነተኛ ታሪክ ማለት ነው። ስለዚህ ሁሉንም ነገር የምንሰራው ራሳችን ነው ብሎ ሁላችንም ከሰራን የዘራነውን እናጭዳለን። ስለዚህ ሁሉም መምህሩ መሪዎችም ነጋዴዎችም ጋሽ ብሬ ቅድስ ብሎ እናንተ የሚዲያ ባለሙያዎችም ደግሞ ችግርን ታነሳላችሁ። ትክክል ልክ እንደዚህ እንደዛሬ ከመፍቴው ጋራ መፍቴ ላይ ትኩረት ቢደረግ በጣም ብዙ ውጤትን እናመጣለን። መሪዎቻችን መስታወትነትን ሳይሆን ብረትነትን አሳይቷል። ከአባይ ግድብ እስከ ጦርነቱ ድረስ ማለት ነው። አሁን ኢትዮጵያን አዋህዶ አንድ አርጎ ለማኖር ትውልዱም በተገቢ መልኩ በንጹህ ማንነት እንዲያርግ ማድረግ፣ አፍሪካም አስተባብሮ የዓለም የተዋሃደች አፍሪካ እንድትሆን ማድረግ፣ ደግ አጋዦቻችንን መልካም የሆኑ ረዳቶቻችንን መሰብሰብ፣ ከነሱ መማር፣ እነሱን የኛን ማንነት ማሳወቅና ማስተማር፣ ይሄ ከመሪዎች የሚጠበቅ ነው።
ይሄን ለማለት ፈልጋለሁ። በተለይ በእናንተ በኩልስ እንደው እንደ ባለሙያ እናንተን የመሰሉ ሌሎች የስነ ልቦና ባለሙያዎች ምንድነው የሚሰሩት? እናንተስ ምን ለመስራት አሰባችሁ? አጠር ያለ ነገር ጋሽ ብሬ። አሁን እኛ እንደ ዘመቻ ነው የምንሰራው። ሰው አምሮ ላይ ካስፈለገ ደግሞ ወደ ቦታውም ሄዶ ማህበረሰቡን እንዲህ አይነት ባለሙያዎች ሁልጊዜ የሚያስፈልጉት ለምንድን ነው? ቦታውም ላይ ሄደው ማህበረሰቡን በተቀናጀና ማዋቅራዊ በሆነ መንገድ ማህበረሰቡ ላይ መስራት ነው። እኛ ይሄ ችግር ሳይጀመር ጀምሮ አእምሮ ነው ወሳኙ ቁልፉ ያለው በሚል እሳቤ የእኛ ድርጅት ከ12 ዓመት በላይ አእምሮ ላይ ይሰራል፣ የሰው አስተሳሰብ ላይ ይሰራል። አሁንም ከወደቅንበት ቶሎ ተነስተን በዓለም ከኛ በሚጠብቀው ደረጃ ከፍ ለማለት ሁሉም ከሃይማኖት አባት ከሁሉም ተባብሮ ጭንቅላት ላይ መስራትና አስተሳሰብ ላይ የአስተሳሰብ ለውጥ ማምጣት ላይ ስራችንን ኃላፊነታችንን እንወጣ፣ ሁሉም እንደዚህ ቢወጣ የሚል መልእክት አለኝ። ለመጨመር የኛ የስነ ልቦና አሶሲሽን አለ፣ ኢትዮጵያ ሳይኮሎጂ አሶሲሽን። ከጦርነቱ ጀምሮ እስካሁን በጎ ፈቃደኛ የሆኑትን ወጣቶችን ሁሉ እያስተባበረ በሁሉም ቦታ ላይ እያሰማራ እያሰራ ነው ድርጅቱ ማለት ነው። እኔም እዛ ውስጥ አለሁበት። ከምናረገው ነገር ሁሉ ዛሬ እዛ አካባቢ ላሉ ሰዎች ሄዶ እንባቸው ማበዝ ነው አለንላችሁ ማለት ነው። ስለዚህ የስነ ልቦና ባለሙያዎች ጋሽ ብሬ እንዳለ ተሰልፈዋል። አሁን ያልወጡ በራቸውን ይዘጉ ወይ በር የተዘጋባቸው በራቸውን ከፍተው ይሄንን ድርጅት ተቀላቅለው ሀገርን ማዳን ትውልድን ማዳን ላይ እየተረባረበ ነው ያለው። ሁሉም ተነስቶ ይሄንን ይስራ። እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ እያልን ወጥተዋል ብዙዎቹ ለማለት ነው። አመሰግናለሁ። በጣም አመሰግናለሁ ጋሽ ብሬ አቶ ሳይም እዚህ ስቱዲዮ ድረስ መጣችሁ ስለደረጋችሁ ሰፊ ውይይት ከልብ አመሰግናለሁ። በእርግጥና አመሰግናለሁ። ተመልካቾቻችን እናንተም በያላችሁበት ሆናችሁ በዳጉ ፕሮግራማችን ስነ ልቦናን እንዴት እናክም ስንል ያደረግነው ውይይት ስለተከታተላችሁ ሐሳባችሁ ስላጋራችሁን ከልብ እናመሰግናለን። ሃይማኖት ገነነ ውይይቱን በመምራት አብራችሁ ቆዩ። መልካም ቀን ይሁንላችሁ።